የሰላማችን ምንጭ አንተ ሆይ ተባረክ። ሃሌሉያ ልዩ ነው ሰላሜ ሰላሜ ልዩ ነው እረፍቴ ኢየሱስ ሲገባ ከቤቴ ሰከነ ሕይወቴ ሃሌሉያ ልዩ ነው ሰላሜ ሰላሜ ልዩ ነው እረፍቴ ኢየሱስ ሲገባ
ጸጋው ወደሚገኝበት ማዳን ወደሚዘልቅበት ክብር ወደሚገለጥበት ወደ ውስጠኛው ክፍል ገባለሁ። በዚህ ጠዋት እጆች እነሱና አንደበቶቻችንን እያወጅን የጠላትን የጨለማውን ጉልበት እየተጋፋን ከፊታችን እያስወገድን በምስጋናችን ጠላትን ከእግሮቻችን በታች የሚያስጥለው የእግዚአብሔር ሕልውና እየተሰማን መንፈሳችን እግዚአብሔርን ከፍ ከፍ ያድርገው። ገባለሁ ብሉት። በዚህ ጠዋት እጆች እነሱና ወደ እግዚአብሔር መግባት ሲሆን ከአደባባዩ እለፉ፣ ከመቅደሱ እለፉ፣ ወደ ቅዱስ ተቅዱሳን ክብሩ ወደሚገለበት የሸክናው ክብር ወዳለበት እግዚአብሔር በመንፈስ ወደሚያነቃቃበት እጁን ወደሚዘረጋበት ድኖ መቅረት ወዳለበት ወደዛ ወደ ውስጠኛው ክፍል በዚህ ማለዳ እንግባ። እጆቻችንን ከፍ አድርገን አንደበቶች ከፈቱና እግዚአብሔርን ባርኩት። ከፍ ከፍ አድርጉት፣ ከፍ ከፍ አድርጉት። የጌታ መንፈስ በዚህ አለ። የእግዚአብሔር መንፈስ ባለበት በዚያ አርነት አለ ይላል የእግዚአብሔር ቃል ሲናገርና አንደበቶችን ከፈቱና እስኪ በዚህ ሕልውና በዚህ የክብሩ መገኘት ውስጥ እጆቻችንን አንስተን አንደበቶቻችንን ከፍተን ጌታን ከፍ ከፍ እናደርገዋለን። ከፍ ከፍ እናደርገዋለን። የዳነች ነፍስ እሷ ታመስግነው። የተባረከች ነፍስ እሷ ታመስግነው። ቀንበር የተሰበረላት ነፍስ እሷ ታመስግነው። የጨለማው ጉልበት ኃጢአት ስርየት ያገኘች ነፍስ እሷ ታመስግነው። ውለታው አለብኝ የሚል ሰው ጌታን ከፍ ከፍ ያድርገው። በዚህ ጠዋት የስ የክብር መንፈስ፣ የስ የክብር መንፈስ፣ የስ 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 ስበሬና ግቢ እህት ሰብረህ ግባ ወንድሜ። እግዚአብሔር አምላክ የተባረከው ጋሬጣዎቻችሁን ከፊታችሁ እያስወገዳችሁ የጨለማውን ጉልበት እየመታችሁ የመርገምን አሰራር እየገለበጣችሁ ክፉ ንግርትን እየገለበጣችሁ የእግዚአብሔር ሀሳብ ሕይወታችሁ ላይ እንዲተከልና እንዲጸና አዋጅ በዚህ ጉባኤ ጠዋት እናውጃለን። ክብር ለእግዚአብሔር አምላካችን። አንደበቶችን ከፈቱና እግዚአብሔርን ከፍ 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 እያደረጋችሁ ድምፆች እነሱና ጌታን ባርኩት።
ዘፋኞች አይደለም እኛ አምላኮች ነን። ልጆቻችሁን ከፍ አድርጉና እስኪ ድምፆቻችሁን በእግዚአብሔር ፊት እንደ መስዋዕት ከፍ ያለውን ጌታ በመንፈሳችሁ ከፍ ከፍ አድርጉት። በዚህ ጠዋት አሜን አሜን አመልክሃለሁ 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 በፍጹም ልቤ በፍጹም ነፍሴ በፍጹም ኃይሌ ወድጄሃለሁ በፍጹም ልቤ በፍጹም ነፍሴ በፍጹም ኃይሌ። እስኪ ልብሶች ከፍ እነሱ እናስቀምጣለን በእውነትና በመንፈስ መልክ ጌታ Yahweh, the China.
ትከሻ ለትከሻ ገጥመን አንድ ሆነን በእግዚአብሔር ፊት እግዚአብሔርን ከፍ ከፍ ማድረግ አንደበቶች ይከፈቱ፣ እጆች እነሱና ስላንዳ እግዚአብሔርን ከፍ ከፍ እናድርግ። ከፍ ከፍ አድርጉት፣ ከፍ ከፍ አድርጉት። ይገባሃል በሉት፣ ይገባሃል በሉት። አንተ መልካም አባት ነህ፣ አንተ መልካም እረኛ ነህ። ያልተቋረጠ ምስጋና በቤቱ ይቅረብለት፣ ያልተቋረጠ እልልታ በቤቱ ይቅረብለት። ከፍ ከፍ ይበል እግዚአብሔር፣ ከፍ ከፍ ባዳናቸው መካከል ይመለክ። ሃሌሉያ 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 ሃሌሉያ። አድንቁት ጌታን፣ ከፍ አድርጉት። ይከበር እግዚአብሔር በጉባኤው መካከል ከፍ ይበል። መንፈሳችሁን በእግዚአብሔር ፊት ከፈት አድርጉትና አድንቁት፣ እግዚአብሔርን ባርኩት። ሃሌሉያ ሃሌሉያ። ውለታ ብዙ ብዙ አንተ ጌታዬ ባለ ውለታዬ ውለታ ብዙ ብዙ አንተ ጌታዬ ባለ ውለታዬ ውለታ ብዙ ብዙ አንተ ጌታዬ ባለ ውለታ Bale
Me
ከልባችን ጋር ወደ እግዚአብሔር እናንሳና አንተ ልዩ ነህ በሉት። በዚህ ጠዋት መልካም አባት ነህ፣ ድንቅ ነህ በሉት። አንደበቶች ይከፈቱ በዚህ ሰዓት። የስ የክብር መንፈስ፣ የስ የክብር መንፈስ፣ የስ የክብር መንፈስ፣ የስ የክብር መንፈስ በአንቺ ድንኳን እልልታ፣ በጠላትሽ ድንኳን ጩኸትና ዋይታ ሆኗል። በዚህ ጠዋት እግዚአብሔርን ስትባርከው እግዚአብሔር እህልና ውሃን ይባርካል። ወደዚህ ጉባኤ በስልጣን በኃይል በክብር የሚመላለሰው ጌታ አንደበትን ከፍ አድርግና እግዚአብሔርን ባርከው በዚህ ሰዓት። የስ የክብር መንፈስ፣ የስ የክብር መንፈስ እያከበርከው ጌታን ከፍ ከፍ እያደረገው እግዚአብሔርን እያመለክሽው በዚህ ጠዋት ታሪክ ይሰራል፣ ታሪክ ይሰራል። ኢየሱስ ክርስቶስ ጌታ። ስለዚህ አንደበቶች ይከፈቱ፣ ማንም አንደበቱን እንዳይከለክል በዚህ ጠዋት። የስ የክብር መንፈስ፣ የስ የክብር መንፈስ፣ የስ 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 ሞቅ አድርጉለት። አንደበቶቻችሁን ከፍ አድርጉና በዚህ ሰዓት አልከለከልም፣ እባርካለሁ። ምስጋና ላንተ ነው በሉት። ስላዳንከኝ፣ ስለረዳኸኝ፣ ሰው ስላደረገኝ ባለውለታዬ አንተ ነህ የምትሉ ሰዎች ጌታን ባርኩት። እጆችን እነሱና እግዚአብሔርን ባርኩት። በዚህ ጠዋት ከፍ ከፍ አድርጉት። ውለታውን የሚቆጥር ሰው ያመልካል። በእውነት መንፈስ ያመልከዋል። በአንተ ሰው ሆኛለሁ
በአንተ ቀንበር የተሰበረ ትላንትናዬን በአንተ ረሳሁ የሚል ሰው ከማምለክ ሌላ ውጭ ሌላ ምንም ነገር የለም። ከፍ ከፍ ግራና ቀኝ የማይመለከት የማይገለማመጥ ባለውለታ ነው። እግዚአብሔር የረዳኝ አምላክ ነው። ከጻድቃን ማህበር ደባለቀኝ ከሚድኑቱ ጋር ቆጠረኝ የምትሉ ሰዎች እጆቻችሁን ከፍ አድርጉና ደቂቃ ወስዳችሁ ለራሳችሁ እስኪያመስግኑት ከፍ ከፍ አድርጉት፣ ከፍ ከፍ አድርጉት። እኔ ነኝ ያ ሰው የምትሉ ሰዎች ባለውለታ ነህ አንተ፣ ያ የዋለልኝ አንተ ነህ፣ በመስቀል ጣር ያዳንካት ነፍስ እኔ ነኝ የምትሉ ሰዎች ድምፆቻችሁን ከፍ አድርጉ። ይህ ሰዓት ወደ ግራ ወደ ቀኝ የምናይበት ሰዓት አይደለም፣ የምንገለማመጥበት ሰዓት አይደለም። ከአምላካችን ጋር በመንፈሳችን ዶክ የምናደርግበት የምንገናኝበት ጊዜ ነው። ስለዚህ እስኪ ባርኩት። በዚህ ሰዓት ትንሽ ደቂቃ ወስዳችሁ ስለ መዳናችሁ እግዚአብሔርን ከፍ ከፍ አድርጉት። ስላደረገላችሁ ታላቅ ውለታ እግዚአብሔርን ባርኩት። ባርኩት እግዚአብሔርን። ታላቅ አንተ መልካም አባት ነህ በሉት። በዚህ ሰዓት አመልክሃለሁ በሉት። ድምፆቻችሁን አስቡ። በዚህ ሰዓት ድምፅሽን ሊሰማ ይናፍቃል። ድምፅህን ሊሰማ ይናፍቃል። ከሁኔታዎች ከሚከብ ነገር ከሚያስጨንቅ ነገር ከውድቀቶች አደባባይ ትቢያን እያራገፉ እግዚአብሔርን ከፍ ከፍ የሚያደርጉ ሰዎች ይብዙ በዚህ ቤት ይብዙ። በጌታ በኢየሱስ ክርስቶስ ቅዱስና ዘላለማዊ ወደሚወድ አምላክ ማምለጥ ሆነልህ በዚህ ጠዋት። ወደሚወድሽ አምላክ ማምለጥ ሆነልሽ በዚህ ጠዋት። አምልኮሽ አይታሰር፣ የአምልኮ መንፈስ አይከልከል በዚህ ቀን እንጂ ሰስልን በዚህ ሰዓት ሰብሮ መውጣት ሆነልህ በጌታ በኢየሱስ ክርስቶስ ስምና ስልጣን ሰብሮ መውጣት ሆነልህ፣ ጥሶ መውጣት ሆነልህ in the name of Jesus። ደምን መርጨት በእምነት እናደርጋለን በዚህ ሰዓት። በደም መርጨት ነፃ መውጣት ሆነ በጌታ በኢየሱስ ክርስቶስ ቅዱስና ዘላለማዊ ገስግሱ ገስግሱ። የተያዘች ነፍስ በዚህ ጠዋት እጇን ከፍ አድርጋ በእግዚአብሔር ፊት ታምልጥ ታምልጥ በዚህ ሰዓት። እግዚአብሔር አምላክ እጁን የዘረጋበት ምሽ ጠዋት ነው። ጠዋት እጁን የዘረጋበት ጠዋት ነው። በዚህ ሰዓት መነካችሁ ነው። አንደበቶቻቸውን ክፈቱ፣ እጆቻቸውን አንሱ ነው። ማምለጥ ለኔ ነው ብሎ እግዚአብሔር አምላክ የተባረከው የክብር መንፈስ የክብር መንፈስ የክብር መንፈስ የክብር መንፈስ የክብር መንፈስ የስ መገስገስ ይሁን መገስገስ ይሁን። ወደ ኋላ አለመመልከት፣ የትላንትናው አለማሰብ። በእግዚአብሔር ነገር እጆቻችንን አስይዘን እግዚአብሔር እጆቻችንን ይዞ በዚህ ሰዓት ሊመራን ሊያወጣናል። መውጣት ይሁን በጌታ በኢየሱስ ክርስቶስ። ዘጸአት ይሁን በዚህ ጠዋት። መፍለስ ይሁን በጌታ በኢየሱስ ክርስቶስ። በኢየሱስ ክርስቶስ ስም መፍለስ ይሁን መፍለስ ይሁን መፍለስ ይሁን መፍለስ ይሁን። የመፍለስ ጠዋት ይሁን፣ መውጣት ጠዋት፣ የመውጣት ጠዋት in Jesus name in Jesus name። በመንፈስ ላይ አንድ የሚታገል መንፈስ አለ በኢየሱስ ክርስቶስ። ሰብረሽ ውጪ በዚህ ሰዓት ሰብረው። ይሄ ጉባኤ እጁን ያንሳና በዚህ ሰዓት በእግዚአብሔር ፊት ይንቀሳቀስ። እግዚአብሔር አምላክ የተባረከው ከፍታ በፊት ነው ያለው በሉት። እግዚአብሔር አምላክ የክብሩ ነገር በፊት ነው ኤክራባጋዶስ in Jesus mighty name in the name of Jesus። አምልኮን የምትከላከሉ የክፋትና አመፅ ኃይሎች፣ የጨለማ ጉልበት ተመካክራ የመጣ የክፋትና አመፅ ኃይል በኢየሱስ ስም ሰበርኩ በዚህ ሰዓት። በኢየሱስ ክርስቶስ ስም መታው በዚህ ሰዓት in Jesus name። በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም አችልም አችልም አችልም። እጆች እነሱና እጆቻቸውን ከፍ አድርጉና በእግዚአብሔር ፊት እንጸልያለን እንጸልያለን እንጸልያለን። ከዚህ ቤት እንደተለመደው እናስወግደዋለን፣ እናባርረዋለን። መቆሚያ የጻድቃን ጉባኤ አይደለም እንለዋለን። መቆሚያ ይሄ መድረክ አይደለም እንለዋለን። መቆሚያ ይሄ ስፍራ አይደለም እንላለን። ኢየሱስ ነኝ። ውጣ ከዚህ ቤት በጌታ በኢየሱስ ክርስቶስ ስም። ለቀህ ሰዎችን አምረው የሰዎችን ልብ እየለቀቁ ከዚህ አካባቢ የሰዎችን ኑሮ እየለቀቁ ውጣ በጌታ በኢየሱስ ክርስቶስ ስም። ውጣ ውጣ በጌታ በኢየሱስ ስምና ስልጣን። ሰበርን። እጆቻችሁን አንሱና እንጸልያለን። እግዚአብሔር አምላክ የተባረከ ይሁን እንጂ ሰስነ አንድ ትልቅ ነገር ሊሆን ሲል እግዚአብሔር አምላክ ሊያደርግ ሲል አንድ የሚገዳደር መንፈስ አለ። የአማልቅ መንፈስ ይባላል። የሕዝቡን መባረክ የማይፈልግ፣ የሕዝቡን መውጣት የማይፈልግ፣ የሕዝቡን ከፍታ የማይፈልግ አንድ ክፉ ተገዳዳሪ መንፈስ አለ። ዛሬ ግን በእግዚአብሔር ቃል እውነት ወጋሁት በኢየሱስ ክርስቶስ in the blood of Jesus። ኢየሱስ ስም ወጋሁት፣ እንዳይንቀሳቀስ ወጋሁት ከምድር ጋር። እግዚአብሔር አምላክ ካስማውንም ወሰደችው፣ በጆሮ ጉዱም ተከለችበት፣ ከምድርም ጋር ጣበቀችው እንደሚል በኢየሱስ ክርስቶስ ስም አጣበቅ ነው በዚህ ሰዓት። ሰው መውጣት ለዚህ ጉባኤ፣ ሰው መውጣት ለዚህ ህዝብ in Jesus name። አልያዝም በሉ። ድምፆቻችሁን ከፍ አድርጉና ቀኝ እጅሽን ወዝ ዘርጊና አልያዝም። ከፍታዬ ነው በሉ። ከፍታዬ ነው፣ በረከቴ ነው፣ ልቀቴ ነው፣ ፈውሴ ነው በሉት በዚህ ሰዓት። ምህረቴን ከእግዚአብሔር እቀበላለሁ በሉ። የሚገዳደሩ መናፍስቶች የክብር መንፈስ የክብር መንፈስ የክብር መንፈስ አጸዳ ነው። ይህን አካባቢ አየሩን አጸዳ ነው፣ ሰፈሩን አጸዳ ነው፣ አጸዳ ነው፣ አጸዳ ነው። በኢየሱስ ክርስቶስ ደም የጸዳ ሰፈር፣ የጸዳ ነገር in the blood of Jesus in the blood of Jesus in the blood of Jesus። በጌታ በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም ለምልክቶች እጆቻችንን በእግዚአብሔር
በፊት እናነሳለን። ክብርህን እናስተናግዳለን በዚህ ጠዋት በሉት። መንፈስህ በዚህ ቦታ ላይ ጌታ እግዚአብሔር አምላክ ከብሮ ስላለ ስምህን ከፍ ከፍ እናደርጋለን። በጭብጨባዎቻችሁ በእልልታዎቻችሁ ጌታን የክብር መንፈስ የስ እጆች እነሱና አንድ ጊዜ በአየር ላይ እጆቻችን እንዳነሳን አንተ አባት ነህ። ከምንም ነገር በላይ ከፍ አደርግሃለሁ በዚህ ጠዋት አምላክን ከፍ አደርግሃለሁ በሉት። ከፍ አደርግሃለሁ በሉት። ከፍ አደርግሃለሁ በሉት። የተከፋፈተ ሰማይ ነው። አሁን በዚህ ሰዓት ጌታን ባርኩት። ጌታን ከፍ ከፍ አድርጉት። ከፍ ከፍ አድርጉት። ከፍ ከፍ አድርጉት። የሙታን አምላክ አይደለም የሕያዋን አምላክ ነው እግዚአብሔር። ስለዚህ በሕያዋን ሰፈር ደግሞ ድምፅ አለ። በሕያዋን ሰፈር አቲቲዩድ አለ። በሕያዋን ሰፈር የሚሰማ ስሜት አለ። ያንን ስሜት ቀስቀሱት። ነክተኸኛል፣ አድነኸኛል፣ ፈውሰኛል። ስለዚህ በፊት እወርቃለሁ፣ በፊት ደስ እሰኛለሁ፣ አንተን ከፍ ከፍ አደርጋለሁ ብሎና እግዚአብሔር ባርኩት በዚህ ጠዋት የክብር መንፈስ ደስ እንዳላችሁ መንፈሳችሁ እንደፈቀደ ምን ለማለት ቢኖርባችሁ ማጨብጨብ ቢኖርባችሁ መጮህ ቢኖርባችሁ በእግዚአብሔር ቤት ደስ እያለሽ እጅህን እንዳነሳ ባርከው ጌታ ከፍ አድርገው ጌታ የክብር መንፈስ ኢየሱስ ሰይ አረ ኢየሱስ ጌታ ታወቅ በጭብጨባና በልታ እግዚአብሔር ማለት ወጥመዱ ተሰበረኛ ማመለጥ ነው። እስኪ ድምፃቸውን ገፋ አድርጉና ጌታ ኢየሱስ ጌታ ነው። የተለየ የክብር ጠዋት ሆኖልሃል። የክብር ጠዋት ሆኖልሻል በሉና በግራና በቀኝ ላለው ሰው ሰላም በላችሁ። አረፍ አረፍ ትላላችሁ። ጌታ ኢየሱስ ይባርካችሁ። እግዚአብሔር አምላክ የተባረከ ይሁን። ታንክ ዩ ጂሰስ። መንፈሳዊ ነገር ለስጋዊ ሰው ሞኝነት ነው ይላል እግዚአብሔር ቃል። ስለዚህ መንፈሳዊ ነገር ነው የምንሰራው ያለው። ስለዚህ ጌታን እጅግ በጣም አድርጌ ባርከዋለሁ። እግዚአብሔር አምላክ የተባረከው ይህ ጠዋት የተለየ ጠዋት ስለሆነ ጌታን እንባርከዋለን። እስኪ በጭብጨባዎቻቸው በእልልታዎቻቸው ጌታ ክብር ለእግዚአብሔር አምላክ ይሁን። ጌታን እጅግ አድርገን እንባርካለን። እግዚአብሔር አምላካችን ስም የተባረከ ይሁን። ለመጀመሪያ ጊዜ መጣችሁትን እናንተን እንኳን እንደመጣችሁ ማለት ልማድ አለን። ኦንላይን ላይ ካሉት እንግዶች ጋር ሆነን ሁላችሁም እንኳን እንደመጣችሁ በጭብጨባ ክብር ለኢየሱስ ይሁን። እግዚአብሔር በሚገርም ሁኔታ ዓመቱን እያስጨረሰን ነው። እንግዲህ 11ኛ ወር እያለቀ ነው። በፊታችን 12ኛ ወር የመጨረሻ ወር በፊታችን አለ። ጌታን እጅግ በጣም አድርገን እንባርካለን እና ገና ዓመቱን ስንጀምር ባለፈው 2018 ላይ ሆነን 2019ን የፎከስ የትኩረት ዓመት ነው ብለን ጀመርን። የትኩረት ዓመት ነው እና ፎከስድ ሆነን ወደ ግራና ወደ ቀኝ ለነገሮች ለሁኔታዎች ትኩረት የማንሰጥበት ትኩረት ወደ ጌታ ብቻ። ክብር ለኢየሱስ ነው እና እግዚአብሔር በሚገርም ሁኔታ አስገራሚ ነገር እያደረገ አሻገረን። እንደ ብርቱ እንደ ኃያል አጠገባችን ቆመ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ አሁን ደግሞ በፊታችን 2020 አለ። ጌታ ኢየሱስ ጌታ ነው። እስኪ በጭብጨባና በእልልታ ስለዚህ የፊታችን 2020ን እያየን ከዲሰምበር 1 እስከ ዲሰምበር 21 የጾም ጸሎት ፕሮግራም አለ በቤተክርስቲያናችን ውስጥ እና አዲሱን ዓመት በሚገርም ሁኔታ እግዚአብሔር አምላክ ሊያሻግረን ይፈልጋል እና በዚህ በአዲሱ ዓመት ላይ እንደተለመደው ኮንፈረንስ እናደርጋለን። የመሻገሪያ ኮንፈረንስ ዘማሪ አለ፣ በቃል የሚያገለግሉን አለ፣ ትንቢታዊ አዋጆች ይደረጋሉ። ጌታን በሚገርም ሁኔታ አሊቀነው ከፍ አድርገነው በፊታችን ባለው ዓመት ላይ አውጀን በትንቢታዊ ቃል እንገባለን። ስለዚህ ፕሮግራሙ ያው የዳንኤል ጸሎት የሚሆነው የ21 ቀን ጸሎት። የዳንኤል ጸሎት ማለት ምን ማለት እንደሆነ በየጊዜው በስልኩ ፕሮግራም ላይ እየገባን አንዳንድ ሀሳቦችን እናብራራለን። ጁስ እየጠጣችሁ ወይም ከስራ ሳትከለከሉ ስራ እየሰራችሁ በጁስ ወይም በጥራጥሬ ነገር መዋል ትችላላችሁ ቀኑ እና ዋናው ነገር ጸሎት ራስን በእግዚአብሔር ፊት የማዋረድ ነው እና አንዳንድ ጊዜ ራስን ባዶ ማድረጊያ ወይም ደግሞ ስጋን መጎሰሚያ ወይም በእግዚአብሔር ፊት
ራስን ዝቅ የምናደርግባቸው አንዳንዶቹ ነገሮች ምግብ ብቻም አይደሉም። አንዳንድ አዘውትረን የምናደርጋቸው የልማዶቻችን ነገር ካሉ ከነዚያ ነገሮች ተከልክለን ለእኛ ብርቅና ውድ የሆነውን ነገር ትተን በእግዚአብሔር ቤት ሀሳባችንን ልባችንን ሰብስበን መኖር የምንችልበትም ጊዜ ነው። እንደነ ሶሻል ሚዲያ ሌሎችም ነገሮች ካሉ ከእነሱ ተከልክለን እስኪ ይህን 21 ቀን በእግዚአብሔር ፊት ሶበር የምሆንበት በእግዚአብሔር ፊት ራሴን ለእግዚአብሔር ሀሳብ የማዘጋጅበት ነው ብለን የምናስብበት ጊዜ ነው። ስለዚህ ባለፈው ዓመት አስገራሚ ነገር እግዚአብሔር አድርጎ ዓመቱን በድል ነው ያሻገረን። የሚገርመው ነገር በ2019 የሆነው ነገር በቤተክርስቲያናችን ስኬትም ይሁን ያለፍንባቸው ቻሌንጆችም ይሁን በዛ በ2018 በ21 ቀን ጾም፣ ጸሎት እግዚአብሔር ያልተናገረን ያላደረገው ነገር ነበር። ስለዚህ ጠላት በ2019 ቢዳክር የፈለገውን ነገር ቢያደርግ ቱ ሌት። ስለዚህ በእግዚአብሔር መንፈስ የጠላትን ሀሳብ በምትቀድሞ ሆኖ እስኪያመና ጠላትን መቅደም፣ በእግዚአብሔር ፊት መቅደም፣ ስለ ቤተሰቦቻችን፣ ስለ ኑሯችን፣ ስለ ስራችን፣ ስለ ምናችንም ነገር ያለውን የተበላሸ ሀሳብና ሴራ ማክሸፍ፣ በእግዚአብሔር ፊት ሰብሮ መግባት። እስኪ ኢየሱስ ጌታ ነው እንደገና። ስለዚህ ያ ነው ትልቁ ሀሳብና የሆነ ቤተክርስቲያናዊ ፕሮግራም ምናምን ለማዘጋጀት የሆነ ነገር ለማድረግ አይደለም እያልን ያለ ነው። የጠላትን ሀሳብ በፊታችን ፒክ ያደርጋል። መንፈሳችን በጣም ሀይ እንትን ላይ የሚሆን ሴንሲቲቭ የሚሆንና ፒክ ባደረግናቸው በነዛ ሲግናል በእግዚአብሔር ሀሳብ እንገለጣለን። ስለዚህ እግዚአብሔርን በጣም አድርጌ ባርከዋለሁ። የእግዚአብሔር የአምላካችን ስም የተባረከውን ከዲሰምበር 1 እስከ 21 ድረስ የጾምና የጸሎት ጊዜ አለ። የምናደርገው ጠዋት ከ4 ሰዓት ጀምሮ እስከ 9 ሰዓት ድረስ የስልክ ጸሎት አለ። በስልክ የሚደረግ ጸሎት አለ። በቀን ላይ የሚደረግ ጸሎት አለ ከ12 ሰዓት ጀምሮ እስከ 2 ሰዓት ድረስ። ማምሻውን ደግሞ ከ7 ሰዓት ከ8 ሰዓት እስከ 11 ሰዓት የሚደረግ ጸሎት አለ። ስለዚህ በሚመቸን ሰዓት እየገባን መጸለይ እንችላለን፣ ቀኑን ማለት ነው። ከዚያ ውጭ ግን ከ6 ሰዓት እስከ 7 ሰዓት በአካል አንድ ላይ መተን ደግሞ የምንጸልይበት ጊዜ አለ። 21ዱን ቀን በአካል አንድ ላይ መተን እንጸልያለን። ከዚያ ውጭ የተለየው ነገር ለ21 ቀን ስልኩ 24 ሰዓት ኦፕን ነው የሚሆነው፣ ክፍት ነው የሚሆነው። ስለዚህ የተለያየ አጋጣሚ የሚመቻችሁ ሰዎች ካላችሁ በጊዜው ከእኛ ቅድም ከጠቀስኳቸው ሰዓቶች ውጭ ገብተን እናገለግላለን፣ ገብተን እንጸልያለን የምትሉ ሰዎች እርስ በርሳችሁ መጸለይ ትችላላችሁ። ስልኩ መስመር ክፍት ነው። ስለዚህ ጌታ እግዚአብሔር አምላክ ይረዳናል። ኢየሱስ ክርስቶስ ጌታ ነው። ለዚሁ የሚጠቅማቸው የቤተክርስቲያኒቷን የስልክ የጸሎት መስመር አላውቀውም የምትሉ ሰዎች ካላችሁ የስልክ የጸሎት መስመሩ ኢንፎርሜሽን ያለበት ወረቀት ይተላለፋል። እሱን ወረቀት ያዙና በማስታወሻችሁ ወይም በመጽሐፍ ቅዱሳችሁ ውስጥ አስቀምጡ። መግባት በምትፈልጉበት ጊዜ እንድትገቡ ይረዳችኋል። ኢንፎርሜሽኑ በወረቀት ላይ አለ። ስለዚህ የስልኩን መስመር አላውቀውም፣ ቁጥሩን አላውቀውም፣ እንዴት እንደሚገባም አላውቅም የምትሉ ሰዎች ካላችሁ ኢንፎርሜሽኑን ወንድማችን ብርሃኑ እያዞረው ነው ያለው። ጌታ ኢየሱስ ጌታ ነው። ከዚሁ ጋር አያይዘን በዚህ ሳምንት እና ዓመቱ እስኪያልቅ ድረስ ማለት ነው በየሳምንቱ ማስተዋወቀው ሌላው ማስታወቂያ ቮለንቲር የሚያደርጉ ሰዎች በተለያየ የሚሰሩ ስራዎች፣ የጥገና ስራዎች አሉ። አንዳንዱን መጀር ባለሙያ የሚጠይቁትን ነገሮች በባለሙያዎች እየታገዝን እየሰራን ነው። ከዛ ውጭ ግን በቮለንቲር የሚሰሩ ስራዎች አሉ። ቤት ማጽዳት፣ ክሊን ማድረግ ምናምን ነገሮችን በዛ ተባበራለሁ የምትሉም ሰዎች ካላችሁ በዚህ ሳምንት ውስጥ ያላችሁን ቀን በሚሰጣችሁ ወረቀት ላይ ግን ብሬ ያደረውን ወረቀቱ እነዛን ቀናቶች ምልክት አድርጉ። ቮለንተር ማድረግ ፈልጋለሁ የምትሉ ሰዎች ካላችሁ በነዛ ወረቀቶች ላይ ሙሉ ኮንታክት የሚያደርጓችሁ ሰዎች ይኖራሉ። ጌታ ይመስገን። ስለዚህ 2 ወረቀት ነው የሚያልፈው። አንዱ የጸሎት ፕሮግራም በስልክ የአየር መስመር ላይ ያለውን ኢንፎርሜሽን የሚሰጥ ነው። ሁለተኛው ደግሞ ቮለንተር ለሚያደርጉ ሰዎች ሰዓትና የስም ስልክ ቁጥራችሁን ኢንፎርሜሽን የምትሰጡበት ወረቀት ነው። ስለዚህ ምልክት ብታሳዩ ልጆቻችሁን ስራ ያቀላጥፋል። ወረቀቱን ማግኘት የምትፈልጉ ካላችሁ ከፍ አድርጉና እጃችሁን ያልሰጣችሁ ሰዎች ካላችሁ ለቮለንተር የምትሰጡ ሰዎች ካላችሁ በዚህ ሳምንት ውስጥ ቮለንተር ማድረግ ፈልጋለሁ እዚህ ካለ ቴንክ ዩ። ጌታ ኢየሱስ ይባርካችሁ።
ቮለንቲር ሌላ ማድረግ ፈልጋለሁ የምትሉ ካላችሁ ወረቀቱን ሞልታችሁ ታበቁ። ለወንድማችን ለብሬት ሰጥታላችሁ። እነሱ ኮንታክት ያደርጓችኋል በዚህ ሳምንት። ጌታ ኢየሱስ ጌታ ነው። በተረፈ ለእግዚአብሔር ለአምላካችን የሆነውን ስጦታ ይዘን ብቻችን እንጸልያለን። ሰሞኑን ለአንድ ስብሰባ ሄጄ ነበር ከተለያዩ ፓስተሮች ጋር እና በዛ ቦታ ላይ አንድ የነበረው ፓስተር ሲናገር የሰማሁት ነበር እና ድሮ ፓስተር ሆኛል እና ልጆች ነበሩኝ አሉኝ ኦፍኮርስ እና በዛ አይነት ትጋት እያገለገልኩ እያለሁ በጣም ያለ መከልከል ነበር ራሴን ዘመኔን እየሰጠሁ ሳገለግለው የነበረው። ከዛም በፊት ኢትዮጵያ ውስጥ በነበርኩበትም ጊዜ በዚህ በኮሙኒስት ዘመን ተገርፍ ያለው በጭቃ ውስጥ እያንከባለሉ ብዙ በጣም ዛሬ ቢሆን ምናልባት ታገሰው ብዬ የማስባቸው በጣም ከባድ በደሎች ተደርገውብኛል። በጣም የሚገርማችሁ ነገር እሱ ይህን ነገር ሲናገር የዛሬ 30 ዓመት አካባቢ ስደት ካምፕ ውስጥ 29 ዓመት አካባቢ ስደት ካምፕ ውስጥ አንድ ሰው መጥቶ ዛፍ ጥላ ስር ቁጭ መጽሐፍ እያነበብኩ ነበርና መጣና ምንድን ነው የምታነበው አለኝ። አይ መጽሐፍ ቅዱስ ነው፣ ገና ጌታን ከተቀበልኩ ብዙ አልቆየሁም። ይሄ ነገር እንዴት ነው ይገባል እንዲ አለኝ። አይ እንዲገባኝ አይደል የማነበው አልኩት። ያነበብኩት ነው እንግዲህ እናየዋለን እንደሚገባልን ብዬ አልኩት። ምንም ብዙ ሌላ መልስ ስላልነበረኝ ለሱ። ከዛ ጠጋ አለና ተገበያ ቁጭ ብሎ ምን የሚል ይሻላል ይሄ ሰው። የሚገርመኝ ነገር እኮ እኔ ባሌ የሚባል በድሮ በክፍለ ሀገር ነው የሚጠራው። ባሌ በሚባል ክፍለ ሀገር ውስጥ የሆነ ቦታ ጠራልኝ እና እዛ ቦታ ላይ የጌሌና የጌሌ የሚባሉ አንድ እንደዚህ እንደናንተው መጽሐፍ ቅዱስን የሚያነቡ ሰዎች የሚከታተሉ ሰዎች ጴንጤዎች ነበሩና በዛ ዘመን የነበረው የመንግስት እንትን በጣም በክፉ ተነስቶባቸው እየተገረፉ እርቃናቸውን በጭቃ ውስጥ ለቤት በሚቦካ ጭቃ ውስጥ እያንከባሏቸው ሲጫወቱባቸው አይቻለሁ እና አለመካዳቸው እግዚአብሔርን እንደው እነሱ አድርጎ የሚላቸውን ነገር አድርገው ሀሳባቸውን አለመቀየራቸው ይገርመኝ ነበር ጽናታቸው እና እስከዛሬ ድረስ አእምሮ ውስጥ አለ ያ ነገር ብሎ አለ ያ ሰው እና እኔም ብዙም አልገባኝም። ምክንያቱም ያኔ በዛ በነበረኝ እድሜ በጌታ ቤት ባለኝ ቆይታ ሰው እንደዛ ሊያደርግ ይችላል የሚል እንትን ስላልነበረኝ ምንም መልስም አልነበር፣ ዝም አልናለፍ። ሎንግ ስቶሪ ሾርት ያንን ፓስተር ነው ያገኘሁት በዚህ ሳምንት። ያንን ሲያንከባሉና ሲገፉት የነበረው ፓስተር እና ሲናገር ምን ብሎ ተናገረ? ዛሬ ታሪክ ተለወጣል። ዛሬ ታሪክ ተለወጠ። በጣም በሚገርም ሁኔታ እግዚአብሔር ባርኮኝ ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው ብሎ እንደገና እንትን አካባቢ ታውቀዋለህ አለኝ። እኔ ደግሞ አዲስ አበባን በደንብ በውል አላውቀውም አልኩት። እዛ ጋር ያለው እንትን ፎቅ የኔ ነው አለ። እዛ ጋር ያለው እንትን የኔ ነው። እግዚአብሔር ባርኮኛል እና በጣም ደግሞ በቁጥር ትንሽ አልሆኑ። እሱ ለእናንተ እንድናገር ብሎ አይደለም ለእኔ ለእምነት ብሎ ነው የሚናገር። ትንሽ ያልሆኑ ፓስተሮችን አገልጋዮችን ሙሉ ጊዜ ደሞዝ እየከፈለ ያሰማራል። ዛሬ ከዚህ ብትሄዱ አለ ፓስተሮችን እያንዳንዳቸው ብትሄዱ ብትመጡ እኔ ቤት በሬ ክፍት ነው ለእናንተ። ቁርስ ምሳራት ችግር የለም። አባትና ወንድም አላችሁ። እንደ ዮሴፍ ባርኮት። እስኪ እግዚአብሔር መልካም ነው። እስኪ ድምጻችሁ ያፈሩ። ስለዚህ ዛሬ በእግዚአብሔር ፊት ታምነህ የምታገለግለውን ነገር ዝም ብሎ በዜሮ የሚባዛና የሚደመር ነገር ለምሳሌ እየተነቀነቀ እየተጠቀጠቀ በመስፈሪያ የሚሰፈር በረከት እግዚአብሔር ላንተ አለ። ስለዚህ የእግዚአብሔርን ስራ ለመስራት እድሉ በተገኘ ቁጥር ቮለንቲር ሲባል እኔ ብሎ መነሳት፣ መባ አስራት ምናምን ሲባል ምንም ቀስቃሽ አያስፈልገውም። ምክንያቱም ዘራቸውን እያለቀሱ ነበር የዘሩት አይደል? መጽሐፍ ቅዱስ ላይ ሲናገር ግን በምንድን ነበር ያጨሩት? በደስታ ነበር ያጨሩት። ስለዚህ የመዝራት ዘመን አለ፣ የማጨድ ዘመን አለ።
ስለዚህ በመዝራት ዘመን ውስጥ ስሜታችንን እየተጋረጥን እየተዋጋን ጨቅጣቃው መንፈስ እየተዋጋን በእግዚአብሔር ፊት መልካም ነገር ለማድረግ መትጋት ክብር ለኢየሱስ ይሁን። በጊዜው እግዚአብሔር ነገርን ውብ አድርጎ ስለሚሰራው ይሄንን ሀሳብ ልንገራችሁ ብዬ ነው። እና ፓስተር የሚገርም ስንት ነበር? ወደ 50 ምናምን ነበር። ለዚህ ሁሉ ፓስተር ምሳ በአንድ ጊዜ አንድ ትልቅ ሆቴል ውስጥ አስገብቶ በቃ መሻበር ዘመን መጣ። እስኪ ዘመን ይመጣል ብሎ ባካችሁ እንደው መጥቷል ብሎ ጌታ ኢየሱስ ጌታ እግዚአብሔር አምላክ የተባረከ። ስለዚህ በእግዚአብሔር ፊት መልካም ነገር ለማድረግ አንቦዝን። እጆቻችንን በዚህ በምንሰጠው ስጦታዎቻችን እንዲያዝን ጸልያለሁ። ጌታ እግዚአብሔር አባትና አምላክ እናመሰግናለን። በነገር ሁሉ የምትመራ የምትረዳ እንደ ቃልህ ታማኝ ሆንክ። የሰማይ መስኮቶችን ባልከፍት በረከትንም ባላዘንብ ያልክ አንተ ነህ። እንደ ቃልህ እናምናለን። ዛሬ ከዚህ ድምፅ በታች ያሉት ወንድሞችን እህቶችን በበረከት እንድትገናኝ የእያንዳንዳችሁ ስጦታ እንደሰጡት ልክ አይደለም ጌታ እግዚአብሔር አምላክ በብዙ እጥፍ ተመንዝሮ ጌታ እግዚአብሔር አምላክ እየተትረፈረፈ እየተነቀነቀ በሰፈሩበት መስፈር እንዲሰፈርላቸው መልካምነት እንዲለቀቅ በዚህ በፊታችን ባለው አዲስ ዓመት ጌታ እግዚአብሔር አምላክ አንድ እምርታ እንዲሆን በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም እንጸልያለን። በማዕከላችን ስላለው ሕልውና ስለ ክብርህ ስለ መገኘትህ እውቅና እንሰጣለን። ከፍ ከፍ እናደርጋለን በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም አሜን። እግዚአብሔር አምላክ የተባረከው ኢየሱስ ክርስቶስ ጌታ ነው። ጌታን እጅግ በጣም አድርገን እንባርካለን። ዛሬ ደግሞ በእግዚአብሔር ቃል የሚያገለግለን ወንድማችን መስፍኔ ነው። ወንድማችን መስፍን በሚዲያ ዲፓርትመንት የሚያገለግል ወንድማችን ነው። በጸሎት ጓድም ውስጥ ያገለግላል። ማልታይ ታስክም ነው እና በብዙ ነገር በእግዚአብሔር ሀሳብ የሚገኝ ነው በቤተ ክርስቲያን ውስጥ። ስለዚህ እግዚአብሔርን እንደነዚህ ስላሉ በቅንነት የእግዚአብሔርን ሀሳብ ስለሚያገለግሉ ሰዎች ጌታን እጅግ በጣም አድርጌ ባርካለሁ እና ወንድማችንን ወደዚህ እጠራዋለሁ። እንኳን ደህና መጣ በሉት። ከሞ እግዚአብሔር ይባርክ ፓስተር ኳየር፣ እግዚአብሔር ይባርካችሁ። በጣም የሚደንቅ የአምልኮ ጊዜ ነበረን። እግዚአብሔር የተመሰገነ ይሁን። የጌታ ውለታው እጅግ ብዙ ነው። ውለታው ነው ያኖረን። ቸርነቱ፣ መልካምነቱ ተነግሮም ማያልቅ። ዛሬ ስንዘምር እንደነበረው የእሱ ውለታና ቸርነት ተነግሮም ያልቅ አይደለም።
እግዚአብሔር የተመሰገነ ይሁን። በፓስተርም በኩል እግዚአብሔር በተለያየ መንገድ ያስተምረናል። እግዚአብሔር በመጀመሪያ እያልን የትኩረት ዓመት እያልን ስለ እውነት አምዶች እያስተማረን ስለ መንፈስ ቅዱስ አሰራር፣ ስለ አእምሮ በየጊዜው ፓስተር በሚያስተምረን በኩል በእያንዳንዳችን ሕይወት ውስጥ ሊቀሩ የሚችሉ ውለታዎቹን ነው እግዚአብሔር እያሳሰበን ያለው እያስታወሰን ያለው። ዛሬም እንቀጥልና ስለዚሁ እናያለን። እግዚአብሔር የተመሰገነ ይሁን። እንጸልይና ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር አምላካችን ነው፣ ስለ ሁሉ ነገር እናመሰግናለን። አንተ እጅግ ድንቅ አምላክ ነህ። ምሕረትህ የማያልቅ እውነትህ ተነግሮ የማያልቅ ሁሌም ያለህ የምትኖር የዘላለም አምላክ ነህና እናመሰግናለን። በዚህ ማለዳም እግዚአብሔር ሆይ ሕያው ቃልህን አስተምረን፣ የሚያቆም የሚፈውስ ኃይል የሚሰጥ ቃልህን፣ የሰላም ምንጭ የሆነውን ቃልህን ግለጠልን። እግዚአብሔር ሆይ ወደ እውነትህ ሁሉ አንተ ምራን። በኢየሱስ ክርስቶስ ስም ጸለይን። አሜን አሜን። እግዚአብሔር የተመሰገነ ይሁን። ብዙ ጊዜ ለማገልገል ስናስብ ምን እንበለው ርዕሱን ስለምን እናገልግል ብለን እናስባለን። ለካ እግዚአብሔር ውለታዎች በሙሉ የመነጋገሪያ የመመስከሪያ ርዕሶች ናቸው። ስለዚህ ዛሬ በእነኚህ ነገሮች እግዚአብሔር ይሞላናል። እግዚአብሔር በሕይወታችን ያደረገውን ነገር እኛም እንደ ርዕስ እንደ ታይትል እየሰጠነው ለመመስከር አቅም ይሆንልናል። እግዚአብሔር የተመሰገነ ይሁን። ፓስተር በየጊዜው እዚህ ጋር ቆሞ ሲያስተምረን ርዕስ ሰጥቶ ያስተምረናል። የእውነት አማዶች ቢሆን የእውነት አምዶች ቢሆኑ ስለ መንፈስ ቅዱስ ቢሆን እኛም በሕይወታችን ዛሬ እግዚአብሔር ያደረገውን ነገር እያወጣን ለሌሎች የምንመሰክርበት ይሆናል። እግዚአብሔር የተመሰገነ ይሁን እና ለትክክለኛ ውጤት የሚሆኑ መንገዶችን ዛሬ እንማራለን። ነፍሳት እንዲድኑ የምንፈልግበት ጊዜ ሲመጣ መንገዱን ደግሞ እግዚአብሔር ያሳየናል። እንዴት ነው ነፍሳት ሊድኑ የሚችሉት? እንዴት ነው ወደ እግዚአብሔር ቤት የሚመጡት? እግዚአብሔር የሰራልን ነገር ያደረገልን ነገር ሁሉ መነጋገሪያ የሚሆን ነው፣ መወያያ የሚሆን ነው፣ መመስከሪያ የሚሆን ነው። እግዚአብሔር የተመሰገነ ይሁን። በመጀመሪያ ስለዛ ሳምራዊቷ ሴት እናያለን። ጌታ የተመሰገነ ይሁን እና ያደረጉትን ሁሉ የነገረኝን ኑና እዩ እያለች ነው የጋበዘችው። ያደረጉትን ሁሉ የነገረኝን እግዚአብሔር የተመሰገነ ይሁን። ወደዚህ የደረሰችው በቀላሉ አይደለም። እሷ በተለምዶ እየሄደች ውሃ የምትቀዳበት ቦታ አለ። እየሄደች ውሃ እየተመላለሰች የምትቀዳው ውሃ አለ። አንድ ቀን ግን እዛ ማን አገኛት? ጌታ ኢየሱስ ክርስቶስ አገኛት። እስቲ ስለዛ እናንብብና በዚሁ እንቀጥላለን። የዮሐንስ ወንጌል ምዕራፍ 4 እንጀምራለን። እግዚአብሔር የተመሰገነ ይሁን። ረዘም ያለ ማነበው ይሄ ነው። ሌሎቹ ግን አጠር ያሉ ናቸው። የዮሐንስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም። በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓድ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ። ከሰማርያም አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና፣ ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ አጠጭኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትን ውሃ ይሰጥሽ ነበር አላት። ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከየት ታገኛለህ? በእውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱ መልሳ ባል የለኝም አለችው። ኢየሱስም ባል የለኝም በማለትሽ መልካም ተናገርሽ። 5 ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ አንተ ነቢይ እንደሆነ አያለው አለች። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አላቸው።
ኢየሱስም አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ። እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስም የምናገርሽ እኔ እርሱ ነኝ አላት። በዚያም ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ። ነገር ግን ምን ትፈልጊያለሽ? ወይስ ስለምን ትናገራታለህ? ያለ ማንም አልነበረም። ሴቲቱም እንስራዋን ትታ ወደ ከተማ ሄደች። ለሰዎችም ያደረግሁትን ሁሉ የነገረኝን ሰው ኑና እዩ። ማንን? ያደረግሁትን ሁሉ የነገረኝን ሰው ኑና እዩ አለችው። መጥቶ ኢየሱስን መመልከት፣ መጥቶ ኢየሱስን ማየት ትክክለኛውን ውስጤት የሚያስገኝልን መንገድ ነው። ስለ መንፈስ ቅዱስ ጌታ ኢየሱስ ምን አለ? ወደ እውነት ሁሉ ይመራችኋል አለ። ስለዚህ እውነቶች አሉ፣ ብዙ የሆኑልን የተደረጉልን ነገሮች ሳናስተውላቸው ያለፈዋል። ስለዚህ እነኛን ሁሉ ዛሬ እግዚአብሔር ወደ አይምሯችን ወደ ልባችን ያመጣዋል። እግዚአብሔር የተመሰገነ ይሁን። ስለዚህ ለዚህ ሴት ኢየሱስ ክርስቶስ ማንነቷን ነገራት፣ የሆነችውን ማንነት ነገራት። በዛን ጊዜ ያንን ቶሎ ይዛ ወደ ሰፈሯን ሄደችው፣ ወደ መንደሯን ሄደችው። ምክንያቱም የሕይወትን ራስ ኢየሱስን አገኘችው። ከዚህ በኋላስ ለሌሎች ለመናገር ቸኮለች፣ ሄደች። ኑና ያደረግኩትን ሁሉ የነገረኝን እዩ፣ ኑና እዩ፣ እርሱ መሲህ ይሆንን፣ እርሱ ኢየሱስ ይሆንን። ይችን ሴት በሌላ ጊዜስ ብታገኟት እግዚአብሔር የተመሰገነ ይሁን። በሰማርያ ሊያልፍ ግድ የሆነበትን ጌታ አገኘው ብላ መናገሩ አይቀርም። በሰማርያ ሲያልፍ እኛንስ በየት ቦታ ይሆን ጌታ ያገኘን? በምን አይነት ሕይወት ውስጥ ሆነን ያገኘን? ይቺ ሴት ሌላ የምትናገረው ብዙ ነገሮች አሏት። ውሃ ለመቅዳት ነበር የምትመላለሰው። መልሶ ከሚያስጠማ ውሃ ያተረፈኝን ጌታ ኑና እዩ የሚል ሌላ ደግሞ ርዕስ ይኖራታል ለሌሎች የምትነግረው። በዛን ሰዓት ሄዳ የነገረችው ምንድን ነው? ያደረግኩት ሁሉ የነገረኝ ኑና እዩ። ከኢየሱስ ጋር ክርክሬን ያደረግኩ እኔ፣ ኑ ስሙ፣ ኢየሱስ አዳኝ ነው ብላ የምትናገረው ነገር አላት። ከኢየሱስ ጋር ትከራከር ነበር በዛ ቦታ። አንተ ከያዕቆብ ትበልጣለህን? ኢየሱስ መጨረሻ ማንነቱን ሲገልጥላት ከያዕቆብ የሚበልጠውን አየው ብላ የምትመሰክረው ምስክርነት አላት። እግዚአብሔር የተመሰገነ ይሁን። ውሃ የጠየቀኝን አወቅኩት ምትለው ምስክርነት አላት። እኛም ዛሬ ብዙ በሕይወታችን የሆኑ ርዕስ ሳንሰጣቸው ያለፉ ብዙ ነገሮች አሉ። ዛሬ ሰባኪ ብቻ አይደለም ርዕስ መስጠት ያለበት። እኛም የሆነልንን ነገር ሁሉ ወደ እውቅና እያመጣን እግዚአብሔር የምናመሰግንበትን ርዕስ እየሰጠነው የምናሳልፈው ጌታ የምናመሰግንበት ብዙ ነገሮች አሉን። ያላመንኩት ጌታ አሁን ግን እንዳምነው ተገለጠልኝ ብላ የምትናገረው ነገር አላት። እቺ ሴት አላመነችም። አንተ በሆኑ ትበልጣለህን ከያዕቆብ ላይ እያለች ከኢየሱስ ጋር ትከራከር ነበር፣ ከኢየሱስ ጋር ትወያይ ነበር። ኢየሱስ እውነተኛውን ውሃ የሚሰጥ እርሱ መሆኑን ገለጠላት። እግዚአብሔር ተመሰገነ ይሁን። የሚፈልቅ ውሃን የሰጠኝን ጌታ እያለች የምታመሰግንበት ምክንያት አላት። ይቺ ሴት የሚፈልቅ ውሃ ከሕይወቷ እየፈለቀ ለሌሎች የሚደርስ ውሃ ከያዕቆብ የሚበልጠው ተገለጠልኝ እያለች ከተለመደው ውሃ አወጣኝ፣ ከተለመደው ነገር ከተለምዶ ነገር ነፃ አወጣኝ፣ ወደ ላሻገረኝ ወደ መንግስቱ አመጣኝ፣ ኑና እዩ ብላ ስለ ኢየሱስ የምትናገረውን የበዛላት ሴት ናት። እግዚአብሔር የተመሰገነ ይሁን። ለዘላለም የሚያረካውን ውሃ ሰጠኝ ብላ የምትናገርለት ጌታን ያገኘች ነች። ለዘላለም የሚያረካውን ለዘላለም የሚፈልቅ ተመላልሼ ከቀዳሁት ውሃ ዘላለማዊውን የሰጠኝን ጌታ ኑ ብላ የምትናገረው ነገር ያላት ናት። እኛም ስለዚህ ብዙ ለሆነልን ነገር ሁሉ ዛሬ ርዕስ እንፈልግበት። ከጨለማው ቦታ ያዳነንን፣ ከፍርሃት ውስጥ ያወጣንን፣ ከጭንቀት ያዳነንን፣ ከጭንቀት ያወጣኝ ጌታ፣ ከፍርሃት ያተረፈኝ አምላኬ እያል የምንናገርለት ብዙ ነገር ያለን ሰዎች ነን። እግዚአብሔር የተመሰገነ ይሁን። ላላወቅኩት እሰግድ ነበር፣ አሁን ግን ማዕቀውና አምላኬ የሆነው ተገለጠልኝ ብላ የምትናገረው ያላት ናት። ጌታ ኢየሱስ ሲናገራችሁ ምን አለ? እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን በመንፈስና በእውነት ሊሰገድለት ለሚገባው እንሰግዳለን ብሎ ይገልጥላት ነበር። ስለዚህ ይህችም ሴት ከዚህ በኋላ ምን ሆኖላታል? በእውነት የሚመለከው ጌታ ተገልጦላታል። ስለዚህ ሌሎች ለተራ ነገር ሲሰግዱ ስታይ ኑ አሳያችኋለሁ፣ ኑ እዩ የምትለውን ነገር ነው ጌታ ያስቀረላት።
በዛን ጊዜ ያየነው የነገረኝን ኑና እዩ ብላ የምትናገረውን ነው። ነገር ግን አሁን እያልኩ ያለሁት ብዙ ነገሮች ነው የቀሩላት ስለ ኢየሱስ መናገር የምትችልበት። ስለዚህ እኛም ኢየሱስ ስለ እርሱ የምንናገርበት ብዙ ያስቀርልን የተወልን ነገሮች አሉ። ስለዚህ ጠለቅ ብለን ወደ ልባችን ውስጥ እየገባን የድሮውንም ቢሆን እያስታወስን በመከራው ጊዜ ያዳነኝ፣ በፍርሃት ጊዜ ደረሰልኝ፣ ተጨንቄ ሳለሁ ሐዘኔን የወሰደልኝ፣ ሸክሜን የወሰደልኝ ብለን የምንናገርበት ብዙ ነገር ጌታ ለሕይወታችን አስቀርቷል። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ኑና ያየሁትን እዩልኝ። ሐዋርያትም እንደዚሁ ነበሩ። የቀመስነውን፣ ያየነውን፣ የዳሰስነውን እርሱን እንመሰክራለን እያሉ ይናገሩ ነበር። ስለዚህ ያየነው፣ የሰማነው፣ የቀመስነው ምንድን ነው? ዛሬ ርዕስ ፈልጉለት። በሕይወታችሁ ጌታ ላደረገላችሁ ነገር ሁሉ ርዕስ አገኙለት፣ ርዕስ ፈልጉለት፣ ርዕስ ስጡት። እግዚአብሔር የተመሰገነ ይሁን። በዛ ውስጥ ትክክለኛው ውጤት አለ። ይህቺ ሴት ነፍሳትን ለማትረፍ ትክክለኛውን ነገር ሞልቶ ጌታ ላካት። ኑና ያደረግኩትን እዩ። ከሰማሪያ ሰዎች ግልብጥ ብለው መጡ። ያየችውን እነርሱን ማየት ሆነላቸው፣ የሰማችውን መስማት ሆነላቸው፣ የቀመሰችውን መቅመስ ሆነላቸው። ስለዚህ ያን እውነት ይዛ ቁጭ አላለችም። ውጤት ፈለገች። ከዚህ ማን መስማት አለበት? ስትጠባበቀው ነበረ። መሲሁ ሲመጣ ይነግረናል ያለችው በልቧ ውስጥ የተቀመጠ ነገር ነበረ። ስለዚህ ጌታም ያ በልቧ ውስጥ የተቀመጠውን ሐሳብ ፈልጎ መጣ፣ አገኛት። ግድ ሆነበት። በሰማርያ ሲያልፍ ግድ ሆነበት። ጌታን ያስገድደው ነገር በልቧ ውስጥ ነበረ። ስለዚህ በልቧ ውስጥ ከተቀመጠው ሐሳብ ጋር ከምንጩ ጋር ተገናኘች ይቺ ሴት። እግዚአብሔር የተመሰገነ ይሁን። የመጣው ጌታ አዳኝ መሆኑን መሲሁ መሆኑን በገባት ጊዜ እንስራዋን ትታን ሄደችው። ስለዚህ ሌላ ርዕስ ደግሞ እንስራዬን ያስተወኝ መጽሐፍ ጻፊ ቢሏት እንስራዬን ያስተወኝ ጌታ፣ ወደ ዘላለም ሕይወት ያመጣኝ ጌታ። እኛም እኮ ብዙ ነገሮች አሉ። ስለዚህ ከአሁን በኋላ እግዚአብሔር ያደረገልንን እያሰብን ርዕሶች እየያዘን ወደ ቴሌኮንፈረንስ መስመራችን እንግባ። እንዲህ የሆነልኝ ጌታ አመሰግነዋለሁ ለማለት፣ ይሄን የፈጸመልኝ ጌታ ባርከዋለሁ ለማለት፣ በሕይወታችን ልጆች የፈለጋችሁ ልጆች የሰጣችሁ፣ ተርባችሁ የነበረ ምግብን የመገባችሁ፣ ታርዛችሁ የነበረ ያለበሳችሁ፣ ከመከራ ከፈተና ከሁሉ ነገር ያዳንን ጌታ እነኚህ ያደረገልንን ነገር በሙሉ ርዕስ እየያዝን መጽሐፍ እንኳን ብንችል እየጻፍን ግጥም ቢሆን ዝማሬ ቢሆን ወደ ዝማሬ የምንለው ቅድም ስንሰማ ነበር የሚገርሙ መዝሙሮች። እግዚአብሔር የተመሰገነ ውለታው የሚያሳስቡን የሚያስታውሱን። ስለዚህ እያንዳንዱ ሌሎች እስኪያወጡ መጠበቅ የለብንም። ከእንግዲህ እኛ ራሳችን በሕይወታችን የሚሆነው ርዕስ እየሰጠ ነው። ይሄ የሆነልኝ ጌታ፣ እንዲህ የተገለጠልኝ፣ እንዲህ የባረከኝ፣ እንዲህ የደረሰልኝ እያልን ምንናገርለት ብዙ እውነቶች ያለን ሕዝብ ነን። እግዚአብሔር የተመሰገነ ይሁን። ሌላው ደግሞ እግዚአብሔርን መምረጥ። እንግዲህ እቺ ሴት ኢየሱስን አየች። ኢየሱስን ማየቷ፣ ኢየሱስን መስማቷ ለሌሎች ሄዳ የምትናገረው ነገር ሆነላት። ነፍሳቶችን ለማትረፍ ትክክለኛውን መንገድ ይዛ ሄደች። ከዛ በኋላ ወደ ኢየሱስ ካመጣች በኋላ ስራው የኢየሱስ ነው። መፈወስ ያለባቸውን ይፈውሳል፣ መጽናናት ያለባቸውን ያጽናናል። የእሷ ስራ ወደ ኢየሱስ ማምጣት ነበረ። ስለዚህ ውጤቷ ሰመረ አልሰመረ? ሰመረ። ከተማውን ግልብጥ አድርጋ ወደ ኢየሱስ ስታመጣ እግዚአብሔር የተመሰገነ ይሁን። ያን ከሆነላት ነገር አንድ መረጠች ከተደረገላት። ያደረግኩትን ሁሉ የነገረኝን ቁጥር ዮሐንስ 4:29 ላይ ያደረግኩትን ሁሉ የነገረኝን ሰው ኑና እዩ። ከዛ ቁጥር 39 ላይ ስናይ ዮሐንስ 4:39 ምን ይላል? ሴቲቱም ያደረግኩትን ሁሉ ነገረኝ ብላ ስለመሰከረችው ቃል ከዚያች ከተማ የሰማርያ ሰዎች ብዙ አመኑበት። የሰማርያ ሰዎችም ወደ እርሱ በመጡ ጊዜ በእነርሱ ዘንድ እንዲኖር ለመኑት። በዚያም 2 ቀን ያህል ኖረ። ተመልከቱ፣ ያችን ሴት በማግኘቱ ሄዳ ስለ እርሱ መናገር በመቻሏ ከተማው ግልብጥ ብሎ ሲመጣ፣ ታላቅ ብርሃን ሲበራለት፣ ታላቁ ኢየሱስ ሲገለጥለት፣ በእኛም ሕይወት ያስቀመጠው ትንሽ የምትመስል ነገር ከተማን ግልብጥ አድርጎ ወደ ኢየሱስ ላይ መጣ የሚችል ነው። ያን ያህል አቅም ያለው ነው። እግዚአብሔር የተመሰገነ ይሁን። ምክንያቱም ስራው የእርሱ ነው፣ ፈጻሚው እርሱ ነው። እኛ እንናገር እንጂ የሚያደርገው የሚያከናውነው እርሱ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በእኛ ውስጥ እግዚአብሔር ያዋለውን ያደረገውን ውለታ አንናቀው። ምንም የሚናቅ ነገር የለም። አሁን ያደረግኩትን የነገረኝ ወደ የሁሉን አቴንሽን የሳበ ነገር ነው። እግዚአብሔር የተመሰገነ ይሁን። እና አንዳንድ እንደ ምሳሌ ቅድም የጠቀስኳቸው ናቸው።
እና እኛም በህይወታችን እንደዚሁ የበዛ ነገር የተደረገልን እግዚአብሔር የተመሰገነ ይሁን። ሌላው ደግሞ እግዚአብሔርን መምረጥ በትክክለኛው ውጤት ሌላው መንገድ እግዚአብሔርን መምረጥ። ሁሌ ባለፈው ፓስተር እግዚአብሔር በመጀመሪያ በሚል ያስተምረን ነበረ። እግዚአብሔር በመጀመሪያ እግዚአብሔርን የመጀመሪያው ስናደርግ ሁልጊዜ ምርጫችን እሱ ሲሆን ይሄን የተናገረው ኢያሱ ነበረ። ኢያሱ 24 ቁጥር 15 ኢያሱ 24 ቁጥር 15 እንዲህ ይላል፣ እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ ለአባቶቻችሁ በወንዝ ማዶ ሳሉ ያመለኳቸውን አማልክት ወይም ምድራቸውን ያላችሁባቸውንም የአሞራውያንን አማልክት ታመልኩ እንደሆን የምታመልኩትን ዛሬ ምረጡ። ከዛ በጣም የሚታወቀው ንግግሩ እኔና ቤቴ ግን እግዚአብሔርን እናመልካለን። እግዚአብሔር የተመሰገነ ይሁን። ኢያሱ 24 ቁጥር 15 ኢያሱ ይሄንን ከማለቱ በፊት ከግብፅ እግዚአብሔር ሲያወጣቸው ያደረገላቸውን ነገር በዝርዝር ያሳያቸው ነበር። ከአብርሃም ጀምሮ አብርሃምን እንዴት እንደባረከው፣ ይስሐቅን እንደሰጠው፣ ለይስሐቅ ደግሞ ያዕቆብን እንደሰጠ፣ ከያዕቆብ ደግሞ ያዕቆብና ኤሳውን፣ ከያዕቆብ ደግሞ የወጡት ነገዶች፣ ከዛ በኋላ እንዴት ወደ ግብፅ እንደሄዱ እግዚአብሔር ደግሞ በተአምራታዊ አሰራር ከዛ እንዴት እንዳወጣቸው ከወጡ በኋላ አሁንም ከመካከላቸው ያላስወገዷቸው አንዳንድ ነገሮች ነበሩ። ያ ሲስተም ያወረሳቸው ነገሮች፣ ያ ሲስተም በልባቸው ውስጥ በአምልኮ ህይወታቸው ውስጥ የተዉትን ነገሮች አሁን ሊያስጥላቸው ይፈልጋል። ወደ ትክክለኛው ውጤት እግዚአብሔርን በማምለክ ወደሚገኘው ነገር እንዲመጡ ይፈልጋል። ስለዚህ ምን አለ? ያኔ አብሯቸው የነበሩ አማልክቶቹን በሙሉ አውጡ፣ ዛሬ ምረጡ አለ። የምታመልኩትን ዛሬ ምረጡ። እግዚአብሔር ቃል ሲናገር የመዳን ቀን ዛሬ ነው ይላል። ዛሬ ምረጡ አላቸው። እግዚአብሔር የተመሰገነ ይሁን። ዛሬ የምታመልኩትን ምረጡ። እኔና ቤቴ ግን ምን አለ? እግዚአብሔርን እናመልካለን። እግዚአብሔር የተመሰገነ ይሁን። እኔና ቤቴ ግን እግዚአብሔርን እናመልካለን። በዚህ ባለንበት ሀገር ውስጥ ብዙ ሲስተሞች አሉ። አንዳንድ ሲስተሞች ሰውን የያዙ አሉ። ባለፈው አርብ ወጣቶች ፕሮግራም ላይ እንደዚሁ ቢዚ ስለመሆን ሲጠቀስ ነበር። በቃ ቢዚ ነን። የሀገሩ ሲስተም የሆነ መተን እዚህ ወረስ ነው። እናም በግብፅ ሳሉ የተማሯቸው የተለያዩ ነገሮች አሉ። አሁን በእነሱ መሀልና ከእነሱና ከእግዚአብሔር ምርጫ እንዲያደርጉ ይነግራቸዋል። ከዛ ማን እንዲመርጡ? እግዚአብሔርን። እኔና ቤቴ ግን ወስነናል አለ። እኔና ቤቴ ግን የእግዚአብሔርን ሀሳብ መርጠናል። እኔና ቤቴ የእግዚአብሔርን መንግስት መርጠናል። እኔና ቤቴ የእግዚአብሔርን እውነት መርጠናል። እግዚአብሔር የተመሰገነ ይሁን። ስለዚህ ሲስተሙ በዚህም ሀገር ያለው አንዳንድ ማይመቹ ሲስተሞች አሉ። ስለዚህ ቆም ብሎ አይቶ ወስኖ እግዚአብሔርን መርጦ መጓዝ፣ የእግዚአብሔር ሀሳብ ከቤተ ክርስቲያን የሚነገረውን እግዚአብሔርን ስለማገልገል፣ የእግዚአብሔርን ቤት ስለማገልገል፣ የእግዚአብሔርን ሕዝብ ስለማገልገል የሚነገሩን ነገሮች ሲኖሩ እነኝን መምረጥ። ሲስተሙ ሌላ ቢዚ ናችሁ፣ አይመቻችሁም፣ ልክ ነው፣ የሚገባ ነገር ነው እያለ ሲስተሙ የሚያስርበት መንገድ አለው። ነገር ግን በዛን ጊዜ ኢያሱ ምንድን ያለ? ዛሬ ምረጡ አለ። እኔና ቤቴ ግን እግዚአብሔርን እናመልካለን። ስለዚህ እግዚአብሔር የተመሰገነ ይሁን። ዛሬም ለሰዎች ይህን ምርጫ እንድናቀርብ፣ ዛሬ እግዚአብሔርን እንዲመርጡ፣ ዛሬ ኢየሱስን እንዲመርጡ እኛም የምንናገረውን ነገር አስችሎ በምድር ያስቀመጠን። የእግዚአብሔር ቃል ሲናገር ፍጥረት ሁሉ የእግዚአብሔርን ልጆች መገለጥ ይጠባበቃል ይላል። ስለዚህ እኛ ያመንን ሁሉ የእግዚአብሔር ልጆች ነን። እግዚአብሔር የተመሰገነ ይሁን። አንዱ አርብ በወጣቶች ፕሮግራም ላይ የሚደንቅ ውይይቶች አሉ። እየመጣችሁ መካፈል የምትችሉ ኑና ተካፈሉ። በክርስቶስ የሆነውን ማንነት ስንወያይ ነበረ። አንዱ ምንድን ነው? ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ስለዚህ ይሄ ስልጣን የተሰጠን ልጆች ነን። ፍጥረት ደግሞ እየተጠባበቀ ያለው የእኛ መገለጥ ነው። ምክንያቱም ሰላም እኛ ጋር አለ፣ እረፍት እኛ ጋር አለ፣ ፍቅር እኛ ጋር አለ። ደቀ መዛሙርቴ መሆናችሁን በፍቅራችሁ ያውቋችኋል አለ ጌታ። ስለዚህ ፍቅርን እንዲመርጡ፣ ሰላምን እንዲመርጡ እኛን ነው እንዲያው በምድር ላይ እግዚአብሔር የመንግስቱ አምባሳደሮች አድርጎ ያስቀምጠን። ስለዚህ ወደ ሰዎች ልብ ውስጥ እየገባን ትክክለኛውን ምርጫ እንዲያደርጉ እንድናስችል አድርጎ እግዚአብሔር በምድር አስቀምጦናል። እግዚአብሔር የተመሰገነ ይሁን። ስለዚህ የሰላምን መንገድ ለማግኘት ውጤቱ የምንፈልገው ሰላም ከሆነ፣ በሰዎች መሀል ደስታ ከሆነ፣ እረፍት እንዲያገኙ ከሆነ፣ እንዲፈወሱ ከሆነ መንገዱ በእኛ ተቀምጧል። ከኢየሱስ የተነሳ እግዚአብሔር የተመሰገነ። መንገዱ እኛ ጋር ሰላም አጣን፣ መተኛት አልቻልንም ብለው ቢሉ ምን ማለት እንዳለብን ባለፈው እና ሀይሚ የሰሩት ድራማ ነበረ። እዚህ ትዝ ይላችሁ እንደሆነ በዛ ጭውውት ውስጥ
እንቅልፍ እኮ በቃ ያስቸግረኛል ማታ ማታ ስትል አንዷ አይ በቃ ወተት ብትጠጪ ይጠቅምሻል፣ ወተት ብትጠጪ ልተኝ ትችያለሽ። ስለ ጌታ ትነግራትን ነበር በድራማ መሰረት የምታስታውሱ ካላችሁ። ስለ ጌታ ግን እንድንነግር ነው ያው የድራማው መልእክት። አሁን ትንሽ ወተት ብትጠጪ ወይም የእንቅልፍ መድኃኒት ብትወስጂ ወይም እንዲህ ብታደርጊ የተለያዩ ምድራዊ መፍትሄዎች ልናቀርብ ይሆናል። ግን ከዚህ በኋላ ኢየሱስን እንዲመርጡ መተኛት ያስቻለን እንቅልፍ የጣፈጠ እንቅልፍ ተኝተን እንድንነቃ ያስቻለንን ጌታ እሱን እያመሰግን መተኛት እኮ ማይችሉ አሉ። ዛሬ የመድኃኒት ማት እየወሰዱ ያም ቢሆን አልሰራላቸው እያሉ የተለያዩ የምንሰማቸው ክፉ ነገሮች አሉ በሰዎች ላይ የሚሆን ኪኒን እንኳ አቅቷቸው በደም ስራቸው ለመተኛ የሚያስችላቸውን ነገር ለመውሰድ የሚሞክሩ በዛው ሞተው የሚቀሩ ብዙ አሉ። እኛ ጋር ግን የእንቅልፍ የጣፋጭ እንቅልፍ ምንጭ የሆነው ኢየሱስ፣ የሰላም ምንጭ የሆነው ኢየሱስ እኛ ጋር። ስለዚህ ኢየሱስን እንዲመርጡ እንድንናገር በምድር ያስቀመጠን የእሱ ብሩካን ልጆች ነን፣ የእግዚአብሔር ልጆች ነን። ወጥተን እንናገርለት፣ እንመስክርለት። እግዚአብሔርን ምረጡ እያለን በትውልድ መሃል በክፋት በተያዘ በቀን ውስጥ ክፋት አለ፣ ብዙ ክፋቶች አሉ። ካለው ክፋት ግን እንድናስመልጥ ብርሃን አድርጎ ያስቀመጠን እኛን ነው። እኛ የዓለም ብርሃን ነን። እግዚአብሔር የተመሰገነ ይሁን። ለዚህ ያበቃን ጌታ የተባረከ ይሁን። እስቲ ኢየሱስ ጌታ ነው። ኢየሱስ አዳኝ ነው። አሜን። ኢየሱስ ያድናል። አሜን። ኢየሱስ ደራሽ ነው። እንደሱ ያለ ማንም የለም። ምን ዘምርለት። እግዚአብሔር የተመሰገነ ይሁን። ስለዚህ ከዚህ በኋላ በሕይወታቸው የሆኑትን ነገሮች መተኛት አስቻለኝ የሚል ርዕስ ልትይዙ ትችላላችሁ። መተንፈስ አልችልም ነበር፣ እንድተነፍስ ረዳኝ። ይሄን ምለው የአፍንጫ ችግር ነበረብኝ። አንድ ቀን ጌታ ፈወሰኝ። አሁን አየር በቃ የተሽቀዳደመ ነው የሚገባው። እየተሽቀዳለ ሽው እያለ በቃ ጎን እያተገላበጥኩ ነበር ምተኛው። አሁን በፈለግኩት ስታይል ጌታ ይፈውሳል። አዳኝ ነው። ሰላም ሲሰጥ፣ እረፍት ሲሰጥ ይሄን ጌታ ነው ወጥተን ለሌሎችም እንዲደርስ እየተቆረስን የምንሰጠው። ስለዚህ በሕይወታችን ያደረገልን ነገር ሁሉ ርዕስ እየሰጠን በቃ በየቀኑ እንጻፈው። በድንቅ እኮ ያሻገረኝ ጌታ ስንደዋወልም በቃ የሆነ ርዕስ ስለ ኢየሱስ የምንናገረው አጠር አድርገን በሁለት በሶስት ቃላት መገለጽ ይችላል። ከጨለማው ዓለም ነፃ ያወጣኝ ጌታ፣ ብርሃን የሆነልኝ ጌታ፣ ወደ እረፍቱ የጠራኝ ጌታ። ስለዚህ እዚህ ከመድረክ የሚነገሩ ነገሮች በርዕስ ሲቀርቡ እዚሁ ብቻ የሚቀርቡ አይደለም። እኛም ደግሞ የሚባለውን ፓስተርም ሲያስተምር ሌሎችን ሲሰብኩ እየወሰድን ቶሎ ቶሎ ርዕስ እያደረግን ለራሳችን መያዝ። ምክንያቱም ወጥተን የምንገለጥበት መንገድ ነው። እግዚአብሔር የተመሰገነ ይሁን። ጨለማዬን ጌታ አበራልኝ ብለው ሲዘምሩ ምን አይነት ጨለማ ውስጥ ይሆን እንደዛ የዘመሩት? እኛስ በዛ ውስጥ አልፈን ነበር ወይ? የበራልን ብርሃን ከየት መጣ? ከኢየሱስ። ስለ እሱ መናገር። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔርን መምረጥ የትክክለኛው ውጤት መንገድ ነው። እግዚአብሔርን ሁሌ መምረጥ፣ እሱን ቀዳሚ ማድረግ፣ እሱን ዋነኛ ማድረግ። ልጁ ኢየሱስ ክርስቶስ እግዚአብሔርን በምድር ላይ አክብሮ ነው ያለፈው። እግዚአብሔር የሰጠውን ነገር ሁሉ እየተናገረ ያሳየውን እየፈጸመ። ስለዚህ እግዚአብሔርም ዛሬ በየዕለቱ አድርገን እንድናልፍ በሕይወታችን ያስቀመጣቸው ነገሮች አሉ። ፍጥረት ያን ይጠብቃል ዛሬ። ስለዚህ እግዚአብሔር በክብር ይግለጠን። እግዚአብሔር የተመሰገነ ይሁን። ጌታ ያደረገውን ደግሞ ማወቅ። ስለዚህኛው ቅድም ጠዋት ላይ እየጸለይን እያለን ሳሚ በድንገት ተነሳና ስለ አይነ ስውሩ እየተናገረ መጸለይ ጀመረ። ከዛ እንደውም እስቲ የታወሩ አይኖቻቸውን እንዲከፈት ብሎ ያን ርዕስ ለእኔ ሰጠኝ። ዋው ጌታ፣ እኔ እኮ የተዘጋጀ የመጣሁበት ነው እያልኩ አስብ ነበረ። እና ኢየሱስ ያደረገውን ማወቅ በዮሐንስ 9:25 ላይ እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ ዕውር እንደነበር አሁን እንዳይ ይህን አንድ ነገር አውቃለሁ። ስለዚህ በመጽሐፍ ቅዱስ ላይ አንድ ነገር አውቃለሁ ያለው ማን ነው ቢባል የሚታወቅ ልዩ ርዕስ ነው። ተጠቀመበት። በቃ እየሄደ በፈሪሳውያን ፊት ለፊት ዕውር ነበርኩ፣ አሁን ግን አንድ ነገር አውቃለሁ። አይኖቼ ተከፍተዋል፣ አይኖቼ በርተዋል። በፊት አላይም ነበር፣ አሁን ግን አያለሁ። በፊት በኃጢአተኝነት ይታወቅ ነበር፣ አሁን ግን ነፃ ነኝ። በፊት ለማኝ ተብዬ ይታወቅ ነበር፣ አሁን ግን ነፃ የወጣው ነኝ፣ አሁን ግን የማይ ነኝ እያለ ብዙ የሚናገርለት ነገር የቀረው ሰው ነው። እግዚአብሔር ተመሰገነ። ዕውር የነበርኩት ተፈወስኩ ብሎ ማወጅ ይችላል። እግዚአብሔር ተመሰገነ ይሁን። መጠቋቆሚያ የነበርኩትን ሰው አሁን ፈወሰኝ ጌታ። የሰዎች መጠቋቆሚያ ነበር፣ ያ ኃጢአተኛው፣ ያለማኙ፣ አዛ ጋር የሚቀመጠው እየተባለ የሚነገርበት ሰው ነበር። ጌታ ግን ሲደርስ ከዛ ነፃ ወጣው። በፈሪሳውያን ዘንድ ሊቀርብ ማይችል ሰው ቀረበ። አንድ ነገር አውቃለሁ እያለ ቀረበ።
በእኛም ህይወት ውስጥ ጌታ የሰራው ያስቀመጠው ነገር በነገስታት ፊት ሊያቆመን የሚችል ነው። በመሪዎች ፊት ሊያቆመን የሚችል ነው። እነ ጳውሎስ ተገልጠዋል በመሪዎች ሁሉ ፊት፣ በመንግስታት ሁሉ ፊት። እግዚአብሔር ተመሰገነ። ስለዚህ ይሄ ሰው አንድ ነገር አውቃለሁ፣ እውር ነበርኩ አሁን አያለሁ እያለ ተገለጠ። እግዚአብሔር ተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ቀን ሳለ እግዚአብሔር ሊፈውስ እንደላከው ይናገር ነበር። ስለዚህ ያ ሰው ምን ማለት ይችላል? ቀን ሳለ ተፈወስኩኝ፣ ስለዚህ ይሄ ቀን አያምልጣችሁ ብሎ መናገር እንዲችል አስቻለው ጌታ። ቀን ሳለ ተፈወሱ፣ ኢየሱስ እየሰራ እያለ ተፈወሱ፣ የምሕረት ቀን አሁን ነው ተፈወሱ እያለ በመመላለስ ሊሰብክ ሊያገለግል የሚችልበትን ነገር ነው ጌታ የሰጠው። እግዚአብሔር የተመሰገነ ይሁን። ኢየሱስ በዛው ክፍል ላይ ዮሐንስ 9 ሙሉን ስታነቡት መስራት ማይቻልበት ሌሊት እንዳለ ይናገራል። ስለዚህ ያ ቀን ሳይመጣ ሰዎች እንዲድኑ ወደ መዳን እንዲፈጥኑ ምልክት አድርጎ ያስቀመጠን እኛን ነው። ወደ ብርሃኑ የምናመጣ ወደ ኢየሱስ የምናመጣ ከፍ ከፍ ያለውን ጌታ ለሰዎች እንድንገልጥ አስቀምጦ አድርጎ ያስቀመጠን እኛን ነው። ጌታ ስሙ የተባረከ ይሁን። ጌታ ኢየሱስ ያን ሰው እንዴት እንደፈወሰው ስንመለከት በጭቃ አይኖቹን ቀባና ሄደ ታጠብ አለው። ከዛ በኋላ ሄዶ ታጠበ፣ እያየ መጣ። አምኜው ሄድኩኝ ተፈውሼ ተመለስኩ የሚል መልእክት ማስተላለፍ የሚችል ሰው ነው። ጌታ አዘዘኝ፣ ትእዛዙን ሄጄ ፈጸምኩ፣ እኔም ዳንኩ ብሎ መናገር የሚችል ነው። ስለዚህ ጌታ የሚናገረንን የሚያዘንን በእምነት መቀበል ስንመለስ ለጌታ ምስጋናን የሚያመጣ ነገር ይዘን እንመለሳለን። ታጥቤ እያየው መጣሁ ማለት ብሎ ማለት መናገር የሚችል ሰው ነው። እግዚአብሔር የተመሰገነ ይሁን። ጎረቤቶቹ የሚያውቁት ሁሉ ተአምር አዩ፣ በእኔ ምክንያት በከተማዬ ተአምር ሆነ ብሎ መናገር የሚችል ሰው። እውር ነበርኩ አሁን አያለሁ። በእኛ ምክንያት እግዚአብሔር በከተማችን ድንቅን ይስራ። በእያንዳንዳችሁ ምክንያት እግዚአብሔር በሰፈር በመንደር በቤታችሁ ተአምራቱን ይስራ። ባርካችሁ እያለኝ ነው ውስጥ። እግዚአብሔር በተአምራቱ ይባርካችሁ፣ በድንቅ አሰራሩ ይባርካችሁ። በሰፈር በመንደር በእናንተ ህይወት ብርሃን ሆኖ ይመላለስ። በድንቅና በተአምራቱ አብዝቶ ይባርካችሁ። ቸርነቱን እግዚአብሔር በህይወቱ ያብዛላችሁ። የእግዚአብሔር በረከት ዕለት በዕለት በሙላት በህይወታችሁ ይገለጥ። እግዚአብሔር ይባርካችሁ። ለጎረቤቶች ሁሉ መነጋገሪያ የሆነ እጅግ ያውሩ አይደለም እንዴ? አንዳንዱ አይሱን ይመስላል። አይ እኔው ራሴ ሆነኛል፣ እኔው ራሴ ሆነኝ። እናንተም በመንደራችሁ የእግዚአብሔር ድንቅ ስራ በህይወታችሁ ይገለጥ። በሰፈር በቤታችሁ ሁሉ እግዚአብሔር ይባርካችሁ። ስለዚህ ጎረቤቶቹ ተአምራት እንዲያው የሆኑበት ሰው ነው። ለእግዚአብሔር ክብር የተጠበቀ ሰው ነው። ማንም ኃጢአት ያልሰራም እሱን እውር እንዲሆን የእግዚአብሔር ክብር በእርሱ እንዲገለጥ ነበር። ስለዚህ የእግዚአብሔርን ክብር መገለጥ የሚጠባበቅ ነገር አሁንም በህይወታችን አለ። ምክንያቱም እኛ ብርሃን ነን፣ በየአቅጣጫው እናበራ። አንዱ በሰሜን አብርቶ ይሆናል፣ ገና የደቡቡ የምዕራቡ የምስራቁ የማዕከሉ ሁሉ ይቀራል። ገና ለምድር ሁሉም ይበራ ብርሃን ገና ይቀራል። ይሄ ሁሉ በህይወታችን ይገለጥ። እግዚአብሔር የተመሰገነ ይሁን። ያ ሰው ነኝ አለ። ያ የተፈወስኩት ሰው እኔ ነኝ። በዚህ ሁሉ መነጋገሪያ ይዞ መሄድ የሚችል ነው። አዎ እውር ነበርኩ፣ አዎ እለምን ነበር፣ አዎ በሰው እየተመራው ነበር የሚሄደው። አሁን ግን ራሴን ችዬ እንድቆም አደረገኝ፣ አሁን ግን ራሴን ችዬ እንድመላለስ አደረገኝ ብሎ የሚናገረው ነገር የበዛለት ሰው ነው። እግዚአብሔር የተመሰገነ ይሁን። እስከ ፈሪሳውያን ድረስ የሄደ ነው። ጌታ የተመሰገነ ይሁን። ጌታን ደግሞ ያየ ነው። ጌታን አየ፣ አይኖቹን አበራለት፣ ጌታን አየ። እግዚአብሔር የተመሰገነ ይሁን። ጌታ ክብሩን ሁሉ ጠቅልሎ ይሰድ። እግዚአብሔር የተመሰገነ ይሁን። እንግዲህ ትክክለኛው ውጤት የምናገኝባቸው መንገዶች ናቸው። ይሄ ሰው ሄዶ ፈሪሳውያንን እስከ መውቀስ የደረሰ ነው። እንዴት አታውቁም እንዴ? እናንተማ አለማወቃችሁ ድንቅ ነው። አይኔን እኮ አበራ፣ አይኔን ከፈተ፣ እውር ነበር። ቤተሰቦቹን እስኪጠሩ ድረስ ያላመኑት ነገር ነበር የሆነው። ስለዚህ እግዚአብሔር የመነጋገሪያ ነገር ሰጠው ለዛ ሰው። ኢየሱስም ክብሩን ወሰደ። እግዚአብሔር የተመሰገነ ነው። ነህምያ 2:20 ላይ አሁን ትክክለኛውን ውጤት በህይወት ለማግኘት እግዚአብሔርን ታምኖ መስራት፣ ኢየሱስን ማየት መጀመሪያ ያየ ነው። ከዛ ኢየሱስ ያደረገውን ማወቅ፣ እነኝህን ነገሮች ኢየሱስ ያደረገልን ምንድን ነው እያልን ርዕስ እየሰጠ ነው እየጻፍ ነው ማስቀመጥ። እግዚአብሔር የተመሰገነ ይሁን። አንድ ቀን ወጥቶ ብርሃን ሆኖ ሌሎችን የሚያተርፍ ይሆናል። እግዚአብሔርን ደግሞ ታምኖ መሰማራት፣ እግዚአብሔርን ታምኖ መሰማራት። ነህምያ 2:20 እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን አለ። እናንተ ግን በኢየሩሳሌም እድል ፈንታና መብት መታሰቢያም የላችሁም አልኳቸው ይላል። እኔ መልሼ
ነህምያ ተገለጠለት። እግዚአብሔርን ታምኖ መውጣት ፍሬ ያለው ነገር እንደሚያስገኝ፣ በረከት እንዳለው፣ እግዚአብሔርን ታምኖ መታዘዝ የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። እግዚአብሔር ካዘዛቸው ነገር ጋር ጸንቶ መቆም እንዲችሉ በዚህ ቃል እግዚአብሔር ገለጠው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተባረከ ይሁን። ነህምያ መጥቶ ቦታውን ይጎበኝ ነበር፣ ፍርስራሹን ያይ ነበር። ግን ምን ቃል ተቀብሏል በውስጡ? እግዚአብሔር ይረዳል፣ እግዚአብሔር ያግዘናል፣ ይሄ ቦታ ይሰራል፣ ቅጥሩ ይገነባል፣ ኢየሩሳሌም እንደፈረሰች አትቀርም በሚል እግዚአብሔር ልቡን ሞልቶ ስለነበር በንጉሥ ሁሉ ፊት ነው ሞገስ የሰጠው። ምን እንዲደረግልህ ትፈልጋለህ ብሎ ንጉሥ እስኪጠይቀው የሚያደርስ ሸክም ነው በልቡ ውስጥ የነበረው። እግዚአብሔር የተመሰገነ ይሁን። አሁን ነህምያን ሄዳችሁ ብትጠይቁት በሌሊት ያየኋቸው ቦታዎች አሁን ግን ተገንብተዋል። በሌሊት ሄጄ የጎበኘኋቸውን እኛ ፍርስራሾች ዛሬ ግን ጸንተው ቆመዋል። ዛሬ ግን የሕዝብ መጠበቂያ ሆነዋል እያለ የሚናገርለት ነገር ነው የቀረለት በሕይወቱ። እግዚአብሔር የተመሰገነ ይሁን። ከመሳለቂያ ያተረፋቸውን ነገር ነው እግዚአብሔር በሕይወታቸው ያደረገው። ያ እንዲሆን ታምኖ እግዚአብሔርን መታዘዝ አስፈልጋቸው። ታምኖ ለእግዚአብሔር ክብር መቆም፣ ታምኖ እግዚአብሔር ከነገራቸው ካዘዛቸው ጋር መወገን አስፈልጋቸው። ስለዚህ በዚህ ቃል ተገለጸ። እግዚአብሔር የተመሰገነ። የእኛስ የመገለጫ ቃል ምን ይሆን? ብዙ አሉን። እየመረመርን እንደዚሁ ፈልገን ስናወጣ ለሌላው መትረፊያ ይሆናል። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን በማለት ተገለጠ። መልካም የሆነው የእግዚአብሔር እጅ በእርሱ ላይ ነበረ። ክፍሉን ስናነበው ነህምያ 2 መልካም የሆነው የንጉሱ ልብ ሳይቀር ለእሱ ሀሳብ የታዘዘለት ሆነ። እግዚአብሔር የተመሰገነ ይሁን። የንጉሱ እጆች ለበጎ ስራ ከእርሱ ጋር አብረው የሚቆሙ ሆኑ። የተነሱባቸውን ጠላቶች ሁሉ እግዚአብሔር እያሳፈረ በነህምያ ውስጥ ያስቀመጠውን ቅጥሩን የመስራት ስራ ተጠናቀቀ። እግዚአብሔር የተመሰገነ ይሁን። በክብር ጨረሱት። ሙሉን መጽሐፍ ስናነብ የሚያከናውን አምላክ በየት አለ? በሰማይ አለ። ይሄ አምላክ ደግሞ ከእነርሱ ጋር ነበረ። ዛሬ ደግሞ እርሱ ከኛ ጋር ነው። ኢየሱስ ሲናገር ምናል? እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ብሏል። የኢየሱስ ቃል ደግሞ እውነት ነው። የሚያቆም የሚፈውስ የሚያድን ቃል ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ለነህምያም የተነገረውን እያሰብን እኛስ በሕይወታችን ዛሬ እግዚአብሔር እንዴት ነው ሊገለጥብን የሚፈልገው? በሕይወታችን እኮ ድንቅ ነገሮች አሉ። ብዙ ነገሮች አይምሯችን ውስጥ እየተመላለሱ አውጥተን አንናገረው እንጂ ብንናገር ሰውን ከሞት የሚያስመልጡ ብዙ በእኛ ሕይወት ውስጥ በእያንዳንዳችን ሕይወት ውስጥ የተቀመጠዋሉ። ምክንያቱም እናንት ምንድናችሁ ብለውናል ጌታ? የዓለም ብርሃን ናችሁ፣ እናንት የምድር ጨው ናችሁ። ጨው በጣም የሚገርም ነገር ነው። እየፈላ ባለ ነገር ውስጥ ጠብ ታደርጉታላችሁ፣ ዘሎ አይወጣም። እዛው ይሟሟና የገባበትን ነገር ያጣፍጠዋል። ወይ ተቃጠልኩ ብሎ የሚወጣ አይደለም፣ በቃ እዛ ይገባል። እህቶች ብለን በቃ ጨው የሌለው እኔ ጨው በጣም ካልበዛ በስተቀር ያነሰውን ነገር ብዙ አለየው። ጨው ያጣፍጠዋል ምግቡን አይደል? ልክ በትክክል ሲግንድ እየተቀመሰ ትክክለኛ ጨው መግባቱን ያን ጊዜ ይታወቃል። እግዚአብሔር የተመሰገነ ይሁን። ፈላ ብሎ ዘሎ አይወጣም፣ እዛው ይሟሟና ነገሩን ያጣፍጣል። እንደዚህ የሌሎችን ሕይወት እንድናጣፍጥ አድርጎ እግዚአብሔር በምድር አስቀምጦናል። ያዘኑትን ሕይወት፣ የተከዙትን ሰዎች ሕይወት፣ የፈሩትን፣ የደነገጡትን በተለያየ ድንጋጤው ዛሬ ያሉትን ሰዎች ምናጽናና አድርጎ እግዚአብሔር በምድር አስቀምጦናል። ግን ጨው መሆናችንን ካላወቅንም ጨውነትን ከኛ ለማቅረብ ያስቸግረናል። ዛሬ እግዚአብሔር ያን ምንድን ነው ጨው መሆናችን፣ ብርሃን መሆናችንን ለሌሎች መትረፊያ መንገድ አድርጎ እግዚአብሔር እንዳስቀመጥን ዛሬ እያሳየን ነው። ስለዚህ ምንፈልገው ውጤት የነፍሳቶች መዳን ቢሆን፣ ምንፈልገው ውጤት ሰዎች እግዚአብሔርን እንዲመርጡ ቢሆን፣ ምንፈልገው ውጤት ሰዎች በእግዚአብሔር እንዲያምኑ ከሆነ እግዚአብሔር በእኛ ያደረገውን ነገር እያወጣን መግለጥ፣ እያወጣን ማሳየት፣ ሰዎች እግዚአብሔር እንዲመርጡት የመረጠን እግዚአብሔር ከምን አይነት ሞት እንዳተረፈን እየነገርን፣ ከምን አይነት ሞት እንዳወጣን፣ ከምን አይነት ጨለማ ውስጥ ኢየሱስ ገና ከመገለጡ በፊት ታላቅ ብርሃን ለከተማዎቹ ለሆነላቸው ከተማዎች በነቢያት ተነግሮ ነበር። ታላቅ ብርሃን ተገለጠላቸው። ስለዚህ እኛ ኢየሱስ የተገለጠልን ሕዝብ ነን። ኢየሱስ የባረከን ሕዝብ ነን። ስለዚህ እግዚአብሔርን ታምኖ መሰማራት። ሌላው ደግሞ በጣም በቃ ለትክክለኛው ውጤት ደግሞ ጠቃሚ ብዙ መንገዶች ናቸው ያሉት። እግዚአብሔር የተመሰገነ። የኢየሱስን ድምፅ መስማት። ጌታ ኢየሱስ ክርስቶስ ሲናገር ምን አለ? በጎቼ ድምፄን ይሰማሉ እኔም አውቃቸዋለሁ። ዮሐንስ 10:27 በጎቼ ድምፄን ይሰማሉ
እኔም አውቃቸዋለሁ ይከተሉኝማል። የሚሰማ ድምፅ ያለው ነው ጌታ። ሰምተን እንድንከተለው የሚያስችል ርኅራኄ ያለው ነው ጌታ። ኢየሱስ ክርስቶስ በዛ በምድረ በዳ ቦታ ብዙ ሺህ ሕዝብ አብረው በነበሩ ጊዜ ርኅራኄው ተቀሰቀሰ። ከዛ በቃ ያለ ምግብ እንዲሄዱ ላሰናብታቸው አልፈልግም አለ። በዛ ቦታ ተአምር ሰራ፣ ድንቅ ሰራ። በ2 ዓሣና 5 እንጀራ ሰዎች በልተው ጠግበው የተረፈው ነገር ከኦሪጂናሉ ይበልጥ። እግዚአብሔር የተመሰገነ ይሁን። ርኅራኄው ሲቀሰቀስ ድንቅን ይሰራል፣ ተአምራትን ይሰራል። እግዚአብሔር የተመሰገነ ይሁን። ስለዚህ እኛ ድምፁን እየሰማን የምንከተል በማንኛውም ሰዓት ርኅራኄው ለእኛ ሊቀሰቀስ ይችላል። ምሕረቱ ሁሌ አለ፣ ቸርነቱ አለ። ዳዊት በብሉይ ኪዳን ይሄ ገብቶት ምሕረትና ቸርነት በሕይወቴ ዘመን ሁሉ ይከተሉኛል እያለ ተናገረ። እኛ ደግሞ እርግጠኛውን ነገር የተቀበልን እውነተኛውን ጌታ ኢየሱስን ተቀብለን አለን። ስለዚህ ምሕረት ቸርነቱ ከእኛ ጋር አለ። ስለዚህ ድምፁን በቃሉ ውስጥ መፈለግ። ዳዊት ሲናገር ሕግ ለእግሬ መብራት ለመንገዴ ብርሃን ነው አለ። ስለዚህ በቃሉ ውስጥ ብርሃን አለ። መንገዳችን የሚያሳየን ነገር አለ። የምንፈልገውን ውጤት ሰዎችም የእግዚአብሔርን ልጅ የኢየሱስን ድምፅ እንዲሰሙ የምንፈልግ ከሆነ የሰማነውን ድምፅ ወጥተን ለእነርሱ መግለጥ። ኢየሱስ ያድናል እያለን፣ ኢየሱስ መሐሪ ነው እያለን፣ ምሕረት እንደማያገኙ አድርገው ራሳቸው የሚቆጥሩ አሉ፣ በኩነኔ የሚያልፉ አሉ። ምክንያቱም እኛ በዛ አልፈን ከዛ ያወጣንን ጌታ። ስለዚህ መሐሪውን ጌታ መግለጥ፣ እየወጣን ማሳየት። እግዚአብሔር የተመሰገነ ይሁን። ያመንነውን ጌታ ለሰዎች መንገር፣ የሰማነውን ጌታ ያየነውን የተገለጠልንን የዘላለምን ሕይወት ያገኘነውን ሕይወት ለሰዎች ማካፈል፣ መንገር። እግዚአብሔር የተመሰገነ ይሁን። ከእጁ ደግሞ ማንም እንደማይነጥቀን ጌታ ተናግሯል። ከእጄ ማንም ፈልቅቆ አይወስዳቸውም ካለ በቃ የሚመጣውን ነገር በል ኢየሱስን ሞክር ማለት ነው። ኢየሱስን ሞክር። ከእጁ ማንም ፈልቅቆ ያወጣል። በምን ያህል አያያዝ እንደያዘን ያሳያል። ስለዚህ ችግር ቢመጣ ከኢየሱስ አያወጣንም። ፈተና ቢመጣ ከኢየሱስ አያወጣንም። ሞት ቢመጣ ከኢየሱስ አያወጣንም። በኢየሱስ እጆች ተይዘናል። ስለዚህ ስንመሰክር በኢየሱስ እጅ ውስጥ ነን። ስለ እሱ ስንናገር በእርሱ እጅ ነን፣ በእርሱ የተያዘንን። ውለታው ቅድም ፓስተር ውለታው እንደውም ሳስበው ይሄ ነገር እንደው የውለታው ብዙነት በሚል ርዕስም ልቀይረው አስቤ ነበር። በቃ ውለታው የእግዚአብሔር ውለታዎቹ ናቸው እነኚህ። በመጽሐፍ ቅዱስ ላይ ብዙ ሰዎች አሉ የእግዚአብሔርን ውለታ እየያዙ የተናገሩ። ያዕቆብስ እግዚአብሔርን ፊት ለፊት አየው፣ ሰውነቴም ድና ቀረች። አየው ድኖ መቅረት፣ አይቶ ድኖ መቅረት፣ ሰምቶ ድኖ መቅረት። እግዚአብሔር የተመሰገነ ይሁን። ኢየሱስ የሚሰማ የሚስብ የሚማርክ ሕይወት ሰጪ ድምፅ ያለው ጌታ ነው። ኢየሱስ የጌቶች ጌታ ነው። ኢየሱስ የነገስታት ንጉሥ ነው። የዘላለም ሕይወት ያገኘነው ከእርሱ ነው። ከእጁ አያስነጥቀንም። ለዘላለም ሊያኖረን ያዳነን እርሱ ነው። ስለዚህ ጌታ በሕይወታችን ይህን በሰጠን የዘላለም ሕይወት ዙሪያ እንኳን ብዙ ነገር ማለት እንችላለን። የዘላለም ሕይወት ይጠብቀኛል። የዘላለም ሕይወት የተሰጠኝ ሰው ነኝ። እግዚአብሔር በልጁ በኢየሱስ ያዳነኝ ሰው ነኝ እያል ለሆነልን ነገር ሁሉ ርዕስ እየሰጠው ልንዘምረው እንችላለን፣ ልንገጥመው እንችላለን። ግጥም እየጻፍን ጽሑፍ እየጻፍን ለሌሎች እያካፈልን እግዚአብሔር የተመሰገነ ይሁን። በራእይ 1 ከ12 እስከ 13 ምን ይላል? ራእይ 1 12 እስከ 13 የሚናገረኝንም ድምፅ ለማየት ዘወር አልኩ። ዘወርም ብዬ 7 የወርቅ መቅረዞች አየሁ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበረ። የሚናገረኝንም ድምፅ ለማየት ዘወር አልኩ። ከዛ ከምንሰማው ከኢየሱስ ድምፅ ጀርባ እርሱ ራሱ አለ። የሚናገረኝን ድምፅ ልዩ ድምፅ ነው። አካል እንዳለ የሚገልጽ ድምፅ ነው። የተለየ ድምፅ ነው። ለማየት ዘወር አልኩ አለ። እግዚአብሔር የተመሰገነ ይሁን። ስለዚህ በእግዚአብሔር ቃል የምናየውን የኢየሱስን ድምፅ ሁሉ ቃሉን ሁሉ እንድናየው እግዚአብሔር አይኖቻችንን ይክፈትልን። አይኖቻችንን እግዚአብሔር ያብራልን። ጳውሎስም በቃ ይጸልይ የነበረው እንደው አይኖቻችሁ ተከፍተው የተጠራችሁበትን ተስፋ ብታዩት እያለ ይናገር ነበር። ስለዚህ የኢየሱስን ድምፅ መስማት፣ ሰምተን ለሌሎች ማሰማት፣ የሰማነውን ወጥተን መናገር። እግዚአብሔር የተመሰገነ ይሁን። የመንፈስ ቅዱስ አሰራር በጣም የሚደንቅ ነው። እግዚአብሔር ዓለማትን የፈጠረው በመናገር ነው። ይሁን ሲል ሆነ። ስለዚህ በእኛም ሕይወት ብርሃን ናችሁ ያለን ቃል እውን ነው። ብርሃን ሆነናል። አሁን እየወጣን ብቻ ማብራት ነው። የምድር ጨው ናችሁ ያለን ቃል እውን ነው፣ ሆኗል። ወጥተን መገለጥ ነው። እግዚአብሔር የተመሰገነ ይሁን።
ክብር ለአምላካችን ይሁን። እግዚአብሔር የተመሰገነ ይሁን። ሌላው ውጤታማ ደግሞ የሚያደርገን መጠማታችንን ማወቅ። ሁሌ እግዚአብሔር ቃል የሚያስፈልገን ነገር ነው። ጌታ ኢየሱስም እንድንጸልይ አንዱ ካስተማረን ነገር የዕለት እንጀራችንን ዕለት ስጠን። በቃ ለዕለት የሚያስፈልገንን ነገር ለዕለት እንደሚርበን እናውቃለን፣ እንደሚጠማን እናውቃለን። ስለዚህ ነፍሳችንም እንደሚጠማት ማወቅ፣ ነፍሳችንም እንደምትራብ ማወቅ፣ ሁሌ ለየዕለት የሚሆንን ነገር ከእግዚአብሔር መፈለግ፣ ለየዕለት የሚሆንን ነገር እግዚአብሔርን መጠየቅ። እንደው አበረታታችኋለሁ፣ የዕለት ቃል ሳትይዙ በቃ ለዕለት የሚሆናቸው መሻገሪያ። እግዚአብሔር የተመሰገነ ይሁን። አንድ ጊዜ ምን ሆንኩኝ፣ ለአንዳንዶቻቸው መስክሬ ይሆናል። ብዙ ጊዜ በስራ ቦታ የምሳ ብሬክ ስወስድ አደርጋለሁ የምላቸውን ነገሮች እጽፍና 1-3 ነገሮች አደርግና እመልሳለሁ ወደ ስራ ማለት ነው። የ1 ሰዓት የምሳ ብሬክ ስወስድ እና ያን ቀን ምን አልኩኝ፣ እሄዳለሁ ኮምፒውተር ላይ ስራ ሰራለሁ፣ ምሳ በላለሁ። ከዛ ያስኩት ላውንደሪ የሚሰጥ ልብስ ነበረ፣ እሱን ላውንደሪ ሰጥቼ ወደ ስራ እመለሳለሁ አልኩኝ። አሁን ቅደም ተከተሉ ቆይ መጀመሪያ ሄጄ ልብሴን ልስጥ አልኩና ሄድኩኝ። ልብሴን ለመስጠት ሄድኩኝ። ስገባ በፊት ያልነበረች ሌላ ሴት ነች እዛ ያለችው። ከዛ በቃ እይታ ሁሉ ተቀየረብኝ። እኔ በፊት ልብሱን ስወስድ የሆነ ማንጠለጥልበት ቦታ አለ። ከዛ ይመጡና ይወስዱና ይህን ያህል የምትከፍለው በዚህ ቀን ይደርሳል ብሎ ይነግሩኛል። ከዛ አሁን ሴቲቷ ለየት ባለመልክ ማመናጨቅ ጀመረች። እንዴ ምንድነው ይሄ ነገር ምንድነው የሆነው አልኩኝ። በቃ ልቤ ክፉ እንዳይወጣኝ ድምፄን ውስጥ የተቆጣጠረ ያስኩት። ከዛ በኋላ እንደተናደደች በቃ እዚህ ጋር አስቀምጠው በቃ እንደዚህ እያለች መናገር ጀመረች። አሁን ውስጤ መቆጣት ጀመረ። አሁን ተናድጄ አንድ ነገር ልበል፣ አይ ምንም አልልም አልኩና ጨክኜ ወጣሁ። አስረከብኩና ባለች መሰረት ታዝዤ ወጣሁ። ከዛ ምንድነው የሆነው እግዚአብሔር ስል እየተዘጋጀ ወጣ አለኝ በውስጤ ማለት ነው። እየተዘጋጀ ወጣ፣ የእግዚአብሔርን ነገር ይዘው ወጣ። ትዝ ሲለኝ ለካ በእሷም ውስጥ የሚሰራ የጠላት አሰራር ካለ ማፈርስበትን ነገር ተዘጋጅቼ አልሄድኩም። እሷም ወደ ጌታ ብርሃን የሚያመጣትን ነገር ልናገር ተዘጋጅቼ አልሄድኩም። ከዛ ውስጥ ከዛ ጊዜ ጀምሮ በቃ ቃል ይዤ የዕለቱ ቃል ነው ብዬ የሚይዘውን ነገር የምውልበትን ነገር እያያዝኩ መውጣት ጀመርኩ። ከዛ በኋላ የሚገጥሙኝን ነገሮች በዛ ቃል መሰረት አልፋቸዋለሁ። ያን ጊዜ ምንም አልነበረኝም ለማለት ማለት ነው። ንዴት ነው ውስጥ ያለ፣ እንዴት እንዲህ ታደርጋለች እንዴት ትላለች የሚለው ነገር ግን እግዚአብሔር በዛ ቦታ ላይ ክፉ እንዳልናገር አንደበቴን ልቤን ያዘው። ከወጣው በኋላ ግን ጠቃሚ መልስ ሰጠኝ። ስለዚህ ምንድን እየተዘጋጀን መውጣት፣ በስራ ቦታ ስንሄድ፣ ወደ ስራ ስንሄድ፣ ወደ ንግድ ቦታ፣ ወደ ገበያ ስንሄድ የሚገጥመንን አናውቅም። ተዘጋጅተን ግን መውጣት። ልክ እኛ የማን ወታደሮች ነን? የክርስቶስ ወታደሮች ነን። ስለዚህ እንደ ወታደሮች ተዘጋጅተው መውጣት። ስለዚህ እግዚአብሔር የተመሰገነ ይሄ እንደሚያስፈልገን ማወቅ፣ ተዘጋጅቶ መውጣት እንደሚያስፈልገን ማወቅ፣ መጠማት፣ የጌታን ነገር በምን ልገለጽ ዛሬ ማን ነው የሚያስፈልገው? አሁን ተዘጋጅቼ የወጣሁበት ነገር ቢኖር ለእሷም አካፍዬ ህይወቷ ወደ መልካም ይመጣ ነበር፣ ወደ መልካም ሀሳብ፣ ወደ ጌታ ሀሳብ ትመጣ ነበር። ስለዚህ እየተዘጋጀን መውጣት። እግዚአብሔር የተመሰገነ ይሁን። ሸክም እናንተ ደግሞ ሸክማቸው የከበደው ምንድን ነው ያለ ጌታ? ወደ እኔ ነው እኔም አሳርፋችኋለሁ። ስለዚህ ሸክም የተነሳልን ሁሉ ሸክም የከበደውን ስናይ ዝም ብለን እንድናልፍ አይደለም። ያን ሸክም ያነሳ አለ፣ ፈዋሽ አለ፣ አዳኝ አለ እንድንላቸው ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ውጤቶች በህይወታችን እንፈልጋለን። ነፍሳት እንዲድኑ፣ ሰዎች ወደ ጌታ እንዲመጡ፣ እግዚአብሔርን እንዲመርጡ፣ ሸክማቸው እንዲነሳ፣ ከጥማቸው እንዲረኩ፣ ሰላም እንዲሆን በምድር ላይ እኝን ሁሉ እንፈልጋለን። ስለዚህ እግዚአብሔር በእኛ ውስጥ ያስቀመጠውን ነገር ማንቀሳቀስ ነው ለዚህ ስራ። እግዚአብሔር ደግሞ ሊያግዘን ታማኝ ነው። ስለዚህ አንዱ የምናደርግበት መንገድ መጸለይ ነው። ለሚያሳድዷችሁ ጸልዩ ይላል ጌታ። በመጸለይ ሰዎችን ወደ እግዚአብሔር ማቅረብ፣ ወደ ፈተና እንዳንገባ መጸለይ፣ የጌታን መምጫውን ጊዜ አናውቅምና ተዘጋጅተን ለመጠበቅ መጸለይ፣ ሌሎችም እንዲያደርጉ ማበረታታት፣ በደል የሚያደርጉብንን ይቅር በላቸው እያልን መጸለይ፣ የእግዚአብሔር የጸሎት አሰራርን እየተረዳን ያንን ተግባራዊ እያደረግን ሌሎች እንዲያመልጡ እንዲተርፉ፣ የሀገር ጉዳይ ቢሆን በሀገራችን የሆነው ያለውን ብዙዎች እንከታተላለን። ስለዚህ አሁን ምን ይሆን? እንደ ክርስቲያን ምን እናድርግ? እግዚአብሔር የሰጠን ነገር ጸሎት፣ ውጤታማ የሆነ ህይወት በኢትዮጵያ ውስጥ እንዲሆን መጸለይ፣ እግዚአብሔር ይሄ ይሁን እንዲፈጸም እያለን የምናደርገው ነገር እንዲበዛልን በመንፈስ መጸለይ። መንፈስ ቅዱስ ነው የሚቃትት። እኛ ጳውሎስ ሲናገር እንዴት እንኳን መጸለይ እንደሚገባን አናውቅም።
መንፈስ ቅዱስ ግን ስንፈቅድለት ርዕሱን ይሰጠናል፣ እንዴት እንደሚቃትት አብሮ ይሰጠናል። ያ ደግሞ ሲሆን ፍሬያማ ይሆናል። ምንፈልገውን ውጤት እናገኛለን። ሰላም በምድር ላይ ቢሆን፣ በምንኖርበት ሰፈር፣ በመንደራችን ቢሆን። ስለዚህ በመንፈስ ቅዱስ እየተመራን ስንጸልይ ውጤታማ ህይወትን በህይወታችን እናፈራለን። እግዚአብሔር የተመሰገነ። ለአገልጋዮች መጸለይ የእግዚአብሔርን ምስጢር እንዲገልጹ፣ ቃሉ እንዲበራላቸው፣ እንዲገለጽላቸው ቅዱሳንን፣ ህዝቡን፣ ቤተክርስቲያናችንን እያቀረበ የተለያዩ ፕሮግራሞች አሉ በቤተክርስቲያናችን። ስለዚህ እነኝን ሁሉ እያሰብን መጸለይ። ስለዚህ ከዚህ በኋላ እግዚአብሔር የተመሰገነ ይሁን ቴሌኮንፈረንስ ላይ እየገባ ርዕስ እየያዘ ብዙ ልንጸልይባቸው የምንችሉ ነገሮች አሉ። ለአገልጋዮች በስም እየጠራን መጸለይ እንችላለን። ለፓስተራችን፣ ለቤተሰቡ፣ ለዘማሪዎች፣ ለዲያቆናት፣ ለሚዲያ አገልግሎት፣ ለወጣቶች አገልግሎት፣ ብዙ አገልግሎቶች አሉ በቤተክርስቲያናችን። ስለዚህ ለእያንዳንዱ ልንጸልይ እግዚአብሔር ያዘዘን ነገር ነው። እንደውም ምን ይላል? አስቀድሞ ለሰዎች ሁሉ እንዲጸለይ፣ ለመሪዎች፣ ለነገስታት ምልጃ፣ ጸሎት፣ ልመናና ምስጋና እነኚህ ነገሮች እንዲቀርቡ እግዚአብሔር ያዛል። ለታመሙ መጸለይ። እግዚአብሔር የተመሰገነ። ታመው ዛሬ ሆስፒታል ያሉ ስንሰማ እያመጣን እኛም እንዴት እንደምንጸልይ ግር ካልን ቴሌኮንፈረንስ ላይ እናምጣ፣ ርዕሶቹን ይዘን እንምጣ፣ እንጸልይ አብረን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ታላቅን ነገር ያደርጋል። ስለዚህ ውጤት የምንፈልጋቸውን ውጤቶች እንዴት ነው የምናገኘው? በእግዚአብሔር ሀሳብ ስንሄድ እግዚአብሔርን ለሚወዱት እንደ ሀሳቡን ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ስለዚህ ከዚህ በኋላ በህይወታችን የሚገጥማችሁን የገጠሟችሁንም ያለፋችሁበትን ነገሮች በቃ ርዕሱን መጻፍ። ታምሜ ነበር ፈወሰኝ፣ ተቸግሬ ነበር ደረሰልኝ፣ አዝኜ ነበር አጽናናኝ፣ አዲክሽን ነበረብኝ ነፃ አወጣኝ ብለን ስንል ይሄ እንዴት የሚሉ ይኖራሉ። እስቲ እኔም ፈልጋለሁ ያን የሚሉ አሉ። ምክንያቱም ዓለም ሁሉ በምን ተይዟል? በክፉ ተይዟል። ከዚህ ክፉ ለመውጣት ዓለም ሁሉ ይፈልጋል። ስለዚህ መንገዱ እኛ ጋር ተቀምጧል። መንገዱ እኛን ነው ብርሃን አድርጎ ያስቀመጠን። ስለዚህ ለጌታ ወጥተን እንመስክርለት፣ እንናገርለት። እግዚአብሔር የሰጣችሁን ያደረጋችሁላችሁን ውለታ በሙሉ አንዱንም አትርሱ። እንግዲህ እንዲህ ስንል እኔም ለራሴ እየተማርኩ ነው ያለሁት። መያዝ መዝሙር ከሆነ እግዚአብሔር የሚሰጣችሁ ርዕሱን ትሰጡታላችሁ። የሆነላችሁን ለእግዚአብሔር ስትዘምሩ፣ ግጥም ብትጽፉ፣ ለወደ ጸሎት ብትቀርቡ ርዕስ እየሰጣችሁ ብዙ አሉ እንደዚሁ በመጽሐፍ ቅዱስ ላይ። እግዚአብሔር የተመሰገነ ይሁን። እግዚአብሔር በልዩ መልክ የተገለጠላቸው፣ ኢየሱስ የደረሰላቸው፣ ያቺ ከብዙ ዓመት ደም መፍሰስ ጌታ የፈወሳትን ብትጠይቋት አመንኩኝ፣ ሄጄ ልብሱን ጫፍ ነካው፣ ዳንኩ። እንዲህ መዳን አለ ብሏል። አዎ፣ ማን አዳንሽ? ኢየሱስ። እንዴት ዳንሽ አላት። የምትናገረው ነገር እየሞላ የሚወጣ ምክንያቱም ከስጋዊ ደዌ ብቻ አይደለም የፈወሳት፣ ከጭንቋ ሁሉ ነው። ያ ህመም ካስከተለባት ጭንቅና ሰቆቃ ሁሉ ነው ያተረፋት ጌታ። ስለዚህ ብዙ ስለ ጌታ የምንናገራቸው ነገሮች አሉ። አሁን እግዚአብሔር በቃ የልባችንን ምንጭ እየነቀነቀው ነው። ከዚህ በኋላ ይፈልቃል። ምንናገርለን ነገር ይበዛልናል። እግዚአብሔር ይባርካችሁ። ጌታ ዘመን ህይወታችሁን ይባርክ። እጸልይና ለፓስተር አሳልፌ እሰጣለሁ። እግዚአብሔር ሆይ ስለ ቃል እናመሰግንሃለን። ስለገለጽክልን እውነት እናመሰግንሃለን። እግዚአብሔር በኢየሱስ ክርስቶስ በኩል በልባችን የሞላኸውን ነገር ሁሉ አሁን ለምድር እንዲገለጽ ልታወጣው እግዚአብሔር ምንጩ እንዲፈልቅ እየነቀነከው ስላለ እናመሰግንሃለን። ስለሚሆንልን መልካም ነገር ሁሉ እናመሰግንሃለን። አንተ አብረህን ስላለን እናመሰግንሃለን። እግዚአብሔር ይህን ቃል የሰማን ሁሉ እግዚአብሔር አምላክ ሆይ ልብን የሚለውጥ ሌላውን የሚያድን የሚፈውስ ያንተ ነገር በእኛ ውስጥ እያለፈ ሌሎችን እንዲነካ እግዚአብሔር አንተ ባርከን። በኢየሱስ ክርስቶስ ስም ጸለይኩኝ። አሜን አሜን። እግዚአብሔር ይባርካቸው። ፓስተር ኢየሱስ ጌታ ነው። ከዚህ በላይ በጭብጨባ እስኪ ጌታን ከፍ አድርጉ። አንድ ሰው ሲናገር ካሁን ቀደም ብሎ ተናገረ። If you want to get things done, give it to the busy man ይላል። እና በልባቸው የሰለጠነ ስራ ለመስራት ቢዚ የመሆን ካልቸር ያላቸው ሰዎች ባይዘወይ ቅድም ወንድማችን መስፍኔ ሲናገር ቢዚ የሚለውን ቃል አንድ ሬቨረንድ ተመስገን የሚባል ወንድም አለ። ሱዳን ስደተኛ የነበረ ከዛ እዚህ መጥቶ ሳምሃው በእድል አግኝቶ ዋይት ሃውስ ውስጥ ሰርቭ ማድረግ ጀመረ። እንትን ውስጥ
ከፕሬዚዳንቶች ከምናምኖች ጋር ሰርቭ ያደርጋል እና በጣም ትልቅ ቦታ ካሉ ሰዎች ጋር ምናምን እንደዛ ይውላል ይገባል ምናምን ሰርቭ ያደርጋል። እዛ ከምን እንደሚባል አላውቅም ስራውን። ከዛ ጌታ ጠራውና የወንጌል ሰባኪ ሆነ። በጣም የሚያስገርም በየቦታው እየሄደ ድንቅ የሆነ በፈረንጅ እንግሊዝኛ በምናምንኛ ያስተምራል እና እሱ ሲናገር ምን ብሎ ተናገረ? እኔ ከትልልቅ ፈረንጆች ጋር ሰርቻለሁ፣ ከትንሾቹም ጋር ሰርቻለሁ አለ እዚህ ድራገን ፋይሉ ጋር እና ቢዚ ነኝ የሚል ነገር ብዙ ሲናገሩ ሰምቻለሁ። ግን ቢዚ የሚለው ቃል እኛ ውስጥ ነው ያለው እና ሰይጣን እንዳናድግ የተከለብን ቋንቋ ነው መሰለኝ። የሰለጠኑት ሀገሮች ስራዎቻቸውን ለመስራት በስኬጁል አድርገው አስተካክለው ይሰራሉ። ስለዚህ ቢዚ ነኝ ብለው ሰበብ አይሰጡም ለመስራት አንድ ነገር ላለማድረግ። ስለዚህ በኢትዮጵያ ካልቸር ውስጥ ፈረንጁ እንኳን የማያውቀው ነገር ገብቶብናልና እንንቃበት እያለ ሲናገር ነበርና በጣም ጌታን አመሰግናለሁ ስለ ወንድሜ ስለ መስፍኔና ስለ አሼ እንዲሁም በብዙ ቢዚ የሚል ቋንቋ ብዙ እነሱ ጋር የለም እና ስራ ይሰራል። በአገባቡ ነገር ሁሉ ሰርተው ያልፋሉ እና ባስቀምጣችኋቸው ቦታዎች ደግሞ ፉል በጥሩ ሁኔታ ነው የሚሰሩት። ስለዚህ ጌታን እናመስግን እስኪ በጭብጨባ ጌታ አሜዚንግ ትምህርት ነው ዛሬ እግዚአብሔር አምላክ ያስተማረን በወንድማችን። ስለዚህ ውለታውን የምንቆጥር ሰዎች እንሁን እያንዳንዳችን። እኔ በጣም ይገርመኛል። መጽሐፍቶችን አነባለሁ። እዚህ አይፓድ ወደ 600-700 መጽሐፍ አለ እዚህ ውስጥ ድል ባገኘው ቁጥር ዝም ብዬ አነባለሁ። በቀን ውስጥ የማነባቸው ጊዜ አለ የማነበው መጽሐፍ እና የሚገርመው በጣም ብዙ መጽሐፍቶች አንዳንዶቹ የሚጽፉትን መጽሐፍ ይገርመኛል። የራሳቸውን የህይወታቸውን ፕሬዲካመንት ያልፉበትን ጉዳት፣ በአስተዳደግ የሆነባቸውን ነገር፣ በቤተሰቦቻቸው የሆነባቸውን ነገር ነው እንደዚህ ሆኜ ነበር አሁን ግን ጌታ እንደዚህ ያደረገኝ ብሎ ነው የሚናገሩት እና ጉድ ነው ደግሞ በጣም ቤስት ሴለርስ ተብሎ ነው የሚጻፈው። በኒውዮርክ ታይምስ ላይ ምናምን ይወጣል፣ ሰው ሁሉ ያነባል። እኛ ህዝብ ደግሞ ምን ከሚመስል አደጋ እግዚአብሔር ታድጎን ለማንም አንናገር፣ ለቤተክርስቲያን አንናገር። እንዴት ይጽና ፈውሳችን፣ እንዴት ይዳኑ ሰዎች፣ እንዴት ተስፋ ያደርጉ ሰዎች። ስለዚህ እግዚአብሔር አምላክ ማዳኑን የምንናገርና የምናውቅ ሰዎች ያድርገን። እስካሁን ይሄ ቃል ዛሬ በውስጣችን ይስራ። ክብር ለኢየሱስ ይሁን። ቢተረጎም በብዙ መጽሐፍ ለአንዳንዶቻችሁ እንደውም ቀን ነው ይወጣላችሁ። ጭራሽ ተተርጉሞ ለዓለም ሁሉ የሚያነበው መጽሐፍ በሙቪ የሚተረክ ታሪክ ነው ያለው። እያንዳንዱ ሰው ታሪክ ጠጋ ብላችሁ በተለይ በዳያስፖራ ውስጥ ያለ አበሻ በዳያስፖራ ማለት አመጣጣችን ራሱ ታሪክ አለው። እዚህ ሀገር የምኖርበት ራሱ እንዴት እንድኖር አንዳንዶቻችን አውት ኦፍ ስታተስ ሆነን፣ አንዳንዶቻችን በሆነ በረሃ ውስጥ አልፈን ከአውሬ ተርፈን፣ አንዳንዶቻችን ከክፉ ነገር የሚጻፍና የሚተረክ ብዙ ነገር አለ። እግዚአብሔር አምላክ ውለታውን እንዳንረሳ ይርዳን። እስኪ አሜን። ላለው ደግሞ ምን ይሆናል? የእግዚአብሔር ቃል ሲናገር ይጨመራል። ስንናገር ይጨመራል፣ ስንናገር ይጨመራል። ኢየሱስ ክርስቶስ ጌታ ነው። እስኪ ይሄ ዘመን የኔ ዘመን ነው ብሎ እንደገና ሰማችሁ። ድምጻችሁን ከፍ አድርጉና እስኪ ይሄ ዘመን የኔ ዘመን ነው ብሎ እንደገና። ዳዊት በመጽሐፍ ቅዱስ ላይ በጣም የሚያስገርም ነገር፣ ጎልያድን ከገደለ በኋላ ዝና ወጣ በዓለም ላይ። በቃ ምንም ታሪክ የሌለው መታሰቢያ የሌለው ታናሽ ሰው ማንን ገደለ? ጎልያድን ገድሎ አንገቱን ከቆረጠው በኋላ መጽሐፍ ቅዱሳችሁ ላይ በጣም የሚያስገርም ታሪክ አለ። ሳኦል ሰማና ዛሬ በኃይል በትልቅ ቦታ የእራት ግብዣ ለዳዊት፣ ምክንያቱም ጎልያድን ለገደለ ሰው የእራት ግብዣ ተዘጋጅቷል። ሴኔተሮች ሁሉ አሉ፣ ምኖች ሁሉ አሉ፣ ከፍተኛ የሀገሪቷ ባለስልጣኖች ሁሉ አሉ። ዳዊት የሚምጣ ተባለ። ሁሉም ሰው የራት ልብሱን ለብሶ በሀገሪቱ ላይ ያለውን ትልቅ የተግዳሮቱን ምክንያት የሆነውን ጎልያድ ገልብጦ ይሄ ሰውዬ አሁን ዝና ወጥቶለታል እና ማታ ሁላቸውም በክብር ተቀምጦ እያሉ ማንም ይመጣል? ዳዊት ወክ ያደርግና ይገባል። ዳዊት ወክ አድርጎ ሲገባ ግን የክብር ልብስ የለበሰ አይምሰላችሁ። ዳዊት ለብሶት የመጣው ዘንጦ እንደዚህ 4 ፒስ ምናምን ካራባት አድርጎ እንደኔና እንደናንተ ዘንጦ የመጣ አይምሰላችሁ። ይዞት የመጣውም ይዞት የተሸከመው ነገር ነበር። ሳምሶናይት አይምሰላችሁ። ይዞት የመጣው ድሬድ የሆነ ጸጉር፣ ይሄ የጎልያድን ጸጉርና አንገቱ የቀላበትን ያፍጠረጠረው እሱ ነው ይዞ የመጣው። ዘበኛው እዛ ጋር ኖ ይሄ አይደለም አለባበስን ማስተካከል ይባል ኖ እኔ እኮ እዚህ የመጣሁት ይሄን ሰውዬ ስለገደልኩ ነው፣ ታሪክ አለኝ። እስኪ ባካችሁ አሜን አሜን። ዛሬ እኮ መታየታችን፣ ዛሬ እኮ አምረን መታየታችን እንዲህ አልነበረም ታሪኩ። እግዚአብሔር የገደለልን ነገር አለ። እስኪ አሜን አሜን። ያሳረደን ነገር አለ። እስኪ ልብሶቻችን አሜን።
እሱን ነው ይዘን ወደ ከፍታዎች የምንመጣው። መድረክ ላይ ስንቆም እሱን ነው የምናወራው። ከሰዎች ጋር ስንናገር እግዚአብሔር አምላክ ያደረገውን ነገር ተናግረን። ስለዚህ ዛሬ ውለታው አይረሳም። በግራና በቀኛችሁ ሰው ያለውን ውለታውን አትርሳ፣ ውለታውን አትርሽ በሉና ቆመን አጭር ጸሎት አድርገን እንጨርሳለን። እግዚአብሔር አምላክ የተባረከ ነው። ድንቅ መልእክት ነው። እግዚአብሔር አምላክ የተባረከ ነው። እጆቻችሁን ከፍ አድርጉና እግዚአብሔርን ከፍ ከፍ እናደርገው። ውለታ አለብኝ፣ አንተ መልካም አባት ነህ በሉት። ድንቅ ነህ። ክብር ለእግዚአብሔር ለአምላካችን ይሁን። አመስግኑት። በዚህ ሰዓት ዛሬ ስለተናገርከኝ ብዙ ያደረግከው ነገር አለ። ልናገር የሚገባኝ፣ ሊጻፍ የሚገባው፣ ሊተረክ የሚገባው በሕይወቴ ውስጥ ያደረገው ታላቅ መዳን አለ። ዛሬ ግን በጌታ በኢየሱስ ክርስቶስ መንፈሴ በፊትህ እግዚአብሔር አምላክ ሆይ እጆቻችሁን አንሱና እግዚአብሔር ይረዳናል። ዛሬ ትውልድን የሚታደግ ድምፅ አለ ባንቺ ውስጥ፣ ምስክርነት አለ ባንቺ ውስጥ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ በውስጣችን ገብቶ እንደ ሙት ባህር አይቀርም። የሚያልፍ ሕይወት አለ፣ ሌላውን የሚነካ ሕይወት አለ። እንደ ዮርዳኖስ ወንዝ ሕይወትን የሚሰጥ ነገር ነው በውስጣችን ያለው። ስለዚህ አንደበቶቻችንን ከፍተን በእግዚአብሔር ፊት እናመሰግናለን። አመስግኑት። ጌታን ከፍ ከፍ አድርጉት። ይገባሃል በሉት። ይገባሃል በሉት። ይገባሃል። አንተ መልካም አባት ስለሆንክ፣ አሳዳጊ አንተ ነህ፣ ረዳት አንተ ነህ። ኢየሱስ ክርስቶስ ጌታ። አንዳንዶቻችን እንናገር ቢባል ማንም ባልደረሰበት ብቻችንን በተቀመጥንባቸው በነዛ ቀናቶች ቤታችን ገብቶ ሐዘናችንን ከኛ ላይ ገለብጠው ጌታ ነው። ክብር ለኢየሱስ ይሁን። ግራ በተጋባንበት ምድር ሰማይ በጨለመበት በነዛ ቀናቶች ብቻችንን ከዘመድ ከአዘማድ ርቀን ባለንበት የረዳን እግዚአብሔር ነው። ስለዚህ እንዴት ይረሳል? ሁሉ ጊዜ ድምፃችንን ከፍ አድርገን ልንባርከው ይገባል። እጆች እነሱና አመሰግናለሁ ብሎ ዛሬ አመሰግናለሁ። ውለታህን አትርሺ ነፍሴ ሆይ ውለታህን አትርሺ በሏት። እግዚአብሔርን ባርኩ በዚህ ሰዓት። ክብር ለእግዚአብሔር ለአምላካችን ነው። ኢየሱስ ክርስቶስ ጌታ ነው። አንደበቶቻችንን ከፍተን ለሁለት ደቂቃ እግዚአብሔርን እናመሰግንና ኢየሱስ ጌታ ነው አመስግነን እንጨርሳለን። ጌታ እግዚአብሔር አምላክ የተባረከ ይሁን። እጆቻችሁ ይነሱ በእግዚአብሔር ፊት። የክብር መንፈስ፣ የክብር መንፈስ አመልክሃለሁ በሉት። አመሰግንሃለሁ በሉት። ድንቅ ነህ። ስለረዳኸኝ፣ አቅም ስለሆንከኝ፣ ስለታደከኝ ዛሬ የምናገረው ነገር አለ። ዛሬ የምመሰክረው ነገር አለ። ማዳንን አወራለሁ። ከፍ ከፍ አድርጉት። እግዚአብሔርን ከፍ ከፍ አድርጉት። አንድ የቀን ስጣችሁና እስኪ ተናገሩ። ለሰው ያልተናገራችሁትን ነገር እናገራለሁ። ዛሬ በመቅደስ በሕልውና ውስጥ ተናግረኸኛል። ዛሬ እንደ ሰው መጥተህ አውርተኸኛል። ስለዚህ ማዳንን አወራለሁ፣ ምስጋና እናገራለሁ። አሜን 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 አሜን። ከፍ ከፍ አድርጉት። ከፍ ከፍ አድርጉት። አሜን። አይረሳም ያንተ ማዳን፣ መልካምነት አይረሳም። ከፍ ከፍ አደርግሃለሁ። በዚህ ቀን አደንቅሃለሁ አባትና አምላክ። አመስግኑት ወገኖች። ከፍ ከፍ አድርጉት። ከፍ ከፍ አድርጉት። የተደረገለት ሰው ድምፁን ከፍ አድርጎ መናገር አይከብደውም። ትልቅ ነህ እግዚአብሔር ለማለት፣ አንተ መልካም ነህ ለማለት በዚህ ሰዓት እስኪ ምላሽ ስጡ። ለመጣው ለእግዚአብሔር ቃል መልስ እንስጥ በዚህ ሰዓት። ባትረዳኝ ዛሬ እዚህ ያልነበረ መኖሪያ የምትሉ ሰዎች፣ ውለታህን አስባለሁ የምትሉ ሰዎች
የተነካችሁ የተፈወሳችሁ ጌታን ባርኩት። በዚህ ሰዓት ከፍ አድርጉት። አመስግኑት። አንድ የቃውሰው ጌታን ከፍ ከፍ አድርጉት። የክብር መንፈስ እናመሰግናለን። ከፍ ከፍ እናደርጋለን። እዚህ ቤት ከገባንበት ሰዓት ጀምሮ በተለየ ክብር የመገኘት የህልውና ሞገስ እግዚአብሔር አምላክ ያነጋገርከን ስላለበት ስለዚህ መንፈስ እናመሰግናለን። ዛሬ ከዚህ ከህልውና የተነሳ ከምስጋናዎቻቸው የተነሳ የብዙዎች ጌታ እግዚአብሔር አምላክ ሆይ ጥያቄ መልስ ስላገኘ በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም ቃል እንደሚናገር ላለው ይጨመርለታል። ዛሬ ስለምናመሰግን ዛሬ ከፍ ከፍ ስለምናደርግ ጌታ እግዚአብሔር አምላክ የምስጋና መንፈስ በውስጣችን ስለታደሰ የጠላትን ሀሳብ የሚበቀል የክፋትን ምክር የሚገለብጥ ቅናትን በዚህ ቤት ላይ ስለተነሳሳ ስምን ባለ የእግዚአብሔር ቅናት ይህን ያደርጋል። ዛሬ ስለ ህዝብ ስለቀና፣ ስለ ቤት ስለቀና፣ ስለ ባለሪያዎች በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም ስለተነሳ እንባረካለን። እግዚአብሔር ሆይ ከፍ ከፍ እናደርጋለን። ድንቅ ነህ። ስለማይነገረው ስጦታው እግዚአብሔር ይመስገን ተብሎ እንድትነገር ጌታ እግዚአብሔር አምላክ መነገር ከሚችል ከቃላት በላይ ቢዮንድ ዲስክሪፕሽን ስለሆነው ማንነት፣ መልካምነት ውስን በሆነው ጌታ እግዚአብሔር ኮልታፋ አንደበት አንተ እንድናመሰግን ፈቅደህልናልና እናመሰግናለን። ከፍ ከፍ እናደርጋለን። በዚህ ቤት ላይ ጌታ እግዚአብሔር አምላክ የጀመርከውን ስራ በዚህ ዓመቱ ከመጠናቀቁ በፊት ብዙዎች ወደ ክብረ ስለሚጠሩ ወደ ከፍታ ወደ ታላቅ ጉብኝት ጌታ እግዚአብሔር አምላክ ስለተናገርክላቸው ይሆናል ስላልካቸው ነገር አንዱም ሳይከለከል የሚሆንበት እግዚአብሔር አምላክ በክብር ስለምትገለጥ በኢየሱስ ክርስቶስ እናመሰግናለን። ጋሬጣዎች ከፊት ስለተወገዱ፣ ከልካዮች ከፊት ስለተወገዱ የሚቀጥለውን ዓመት ጌታ እግዚአብሔር አምላክ አብሮን ስለማያሻገሩ በፊትህ ባሰብነው በዚህ በጾም ጸሎት ፕሮግራም ላይ ጌታ እግዚአብሔር አምላክ ድንቅና ተአምራት ነገር የምታደርግበት ጊዜ ስለሆነ መንፈስ ቅዱስ እናመሰግናለን። ሰው ባህሉ አይበረታም። የምታበረታው አንተ በነገሮች ጣልቃ እየገባ እግዚአብሔር አምላክ የመልጃን መንፈስ የሞገስን መንፈስ በሕዝብ ላይ እንድታፈስ በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም ጸልያለሁ። እናመሰግናለን። ዛሬም ጌታ እግዚአብሔር ሆይ ቃልን ስላመጣ በመካከላችን ስለተናገርከን ተባረክ። ወንድማችንን ቃልን ያመጣውን ባርከው በጌታ በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም በብዙ እጥፍ በብዙ አደባባዮች በክብር የሚቆምበትን የተለየ አንተ ክብር በላዩ ላይ ይሁን። እናከብርሃለን፣ እንወድሃለን፣ ከፍ ከፍ እናደርግሃለን። በጌታ በኢየሱስ ክርስቶስ ቅዱስና ዘላለማዊ ስም ጸለይን። እጆቻችንን አንስተን ቡራኬ እንቀበል። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይጠብቃችሁ። የፊቱንም ብርሃን በእናንተ ላይ ያብራ። ሰላሙንም ሁሉ ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጉባኤው ማለት በጭብጨባና በእልልታ እግዚአብሔር ኢየሱስ ጌታ ነው። የድልና የበረከት ሳምንት ይሁንላችሁ። ተባረኩ።